ሰላም ሰላም እንግዲህስ ገባው ማለትም ባለም ዙሪያ የጌታ ሰላም ጸጋ ይብዛላችሁ ኢየሱስ ጌታ ነው ፓልቶክ ውስጥ ማሉ ቅዱሳን ያው ማክሰኞ ፓልቶክ ላይም ስላለው እና በዚህ ሰዓት ማለት ነው እና ጌታ ኢየሱስ ጌታ ነው ቅዱሳን ባለም ዙሪያ ፌስቡክ ላይም ያላችሁ ፓልቶክ ላይም ያላችሁ በበውሎ ኤሪያ በመሄደው መንገር ማለት ጌታ ሰላም ጸጋ ይብዛላችሁ እና ኢየሱስ ጌታ ነው አሜን ነው ስሙ ይባረክ እግዚአብሔር መልካም አምላክ ነው ምንድነው ይሄኛው ኔትወርክ ማለትም እንደቀላል እንዳታዩ ብዙ ሰዎች የሚፈወሱበት ኢቨን ራሱ ሰፖርት ያደርጋል ለቸርች ቸርች አይደለም ይሄ ማለትም ኔትወርክ ቸርች አይደለም ግን ምንድነው ይረዳናል ለቸርችም ሰፖርት ያደርጋል የሚደኑ ሰዎች እዛ ሄዳሉ ብዙ ሰዎች ይፈወሳሉ ቸርች የሌለ ቸርች ማግኘት የማይችሉ ሰዎች አሉ ቸርች አትቃወም አንዳንድ የሚቃወም ሰዎች አጋጥሞኛል እና ቸርች የማይሄዱ ሰዎች ድን የማያገኙ ሰዎች አሉ የሚጽናኑበት ቦታ ነው ይሄ ኔትወርክ እንዲገባ ነው ያስፈልጋል እና ብዙ አትን ዛሬ እንደው ምስክርነት መሰክርላችኋለሁ እዚህ ራሱ አሁን ፓልቶኩስ ራሱ አንዴ ትዝላችሁ ከዛ ልጀምር መሰለኝ ባለፈው ትዝላችሁ መስክር ያለው እና ለመጀመሪያ ላይ ሳስተምር ነው የገባው እና ሲገባ ምን እንደምወሱ ነው የገባው ምንድነው አቲን ከሚስቱ ጋር ችግር አለው እና ሚስቴ ንገላለው ብሎ ነበር ወስኗል እኮ ለመግደል ማለት ነው አሁን እኔ እዚህ አስተማርኩ ሲገባ ቀንበሩ ተሰበረ ማለት ነው አያችሁ እግዚአብሔር ፈወሰ መጥቶ ነው በፕራይቬት የነገረኝ እግዚአብሔር ባስመለጠኝ ዛሬ ባስተማርኩ ትምህርት እግዚአብሔር ተናገረኝ አለ ወገኖቼ ይሄ እግዚአብሔር ቃል የማዳን ኃይል ነው ያስመልጣል አሜን እንደገና ዲቆ ነግራችኋል ዛሬ እንደውም አንድ እህት አለች አብሶ ፌስቡክ ላይ ነጽም ትባል እና ከነባሏ ጌታ ያረጋላት እናገራለሁ እና አቲን ትንሽ መጀመሪያ ዛሬ ትንሽ ቃሉ ልስጣችሁና መሃል ላይ ብናገር ይሻላል ስለሷ ወገኖቼ የእግዚአብሔር ቃል የትም ቦታ ጌታ ለምሳሌ ወደ ዓለም ሁሉ ይልስል በመንደን ነው ምትሄዱ ለፍጥረቱ ልስበኩ ሲል ይሄ እንደሚመጣ ያውቃላ ኔትወርክ እንዳለ በምን ትገናኛላችሁ ከዓለም ጋር what you think አያችሁ ኔትወርክ እንዳለ ስለሚያቀረው እግዚአብሔር ወደ ዓለም ሁሉ ይዱና ወንጌል ለፍጥረቱ ልስበኩ አለ ቃላቸው እስከ ዓለም ዳርቻ ድረስ ወጣ አይደለ የእግዚአብሔር ቃል አሁን የሚፈውሳችሁ ምንድነው ቃሉ ነው አሁን በአዲስ ኪዳን በእምነት ሆነ መስማት ነው የምትፈወሱት ስትሰሙ በእምነት ከስራ ማይንድ ወጣችሁ ማለት ነው አጋርን አባራችሁ ማለት ነው እሷን አስራ ማይንድ አልኳችሁ አሁን የገላትያ ቤተክርስቲያን ችግር ውስጥ የገቡት ማለት አጋር ገብታል አያችሁ አጋር ካለች ስራ ማይንድ ታረጋችኋለች እዛ ሉቃስ 7 ላይ ትዚላችኋል ኢየሱስ ማይንድ መሆን አለበት በቃ አሁን በአዲስ ኪዳን ምንድነው የምታረጉት መቀበል ብቻ ነው በቃ መቀበል ለተቀበሉት አይደለ ባለፈው ተማርን አይደለ ስለ ስልጣን ተማርን ስለ ልጅነት ስልጣን ተማርን ልጆችነን እኔና እናንተ ባሪያ አይደለንም አሁን እኔና እናንተ እግዚአብሔር በቃ ልጅ አርጎናል የሱ ዲኤንኤ በእኛ ውስጥ አለ ልጅ ከሆናችሁ ራይት አላችሁ ለመባረክ ለመፈወስ ልጅ ከሆናችሁ እናንተ በልጆቻችሁ መማር ትችላላችሁ ጌታ ታውቃላችሁ እናንተ ክፉ ስትሆኑ ያለን እኛ ለልጆቻችሁ መልካም ነገር ማድረግ ያወቃችኋል ክፉ ያለን እኛ ነን እንዴት የሰማይ አባታችሁ አብልጦ መንፈሱን አይሰጣቸዋል think about that ልጅ ነሽ ይሄኛው አይደንቲቲያችሁ ነው ይሄን እንዳትጥሉ ወደ ታች ብትሄድ ልጅ ነህ ሚስ እንኳን ብታረግ ልጅ ነሽ ምንም ነገር ቢሰማ ባይሰማ ብትታመም ልጅ ነህ ምንም ነገር የሚታይ ነገር ባይኖር ልጅ ነህ በቃ ወደ ኢየሱስ ከመጣችሁ ልጅ ናችሁ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ስልጣን ሰጣቸው በቃ ስልጣን አለ የልጅነት ላይ ይሄ ግን ከሌለ ከባዱ ይሄ ነው መጀመሪያ መሆን ያለበት የልጅነት ስልጣን ከዛ ደግሞ ያመኑትም የምልክት ይከተላቸዋል የሚከተላቸው ነገር ነው እንጂ እናንተ የምትከተሉት አልኳችሁ ዛሬ ሰዎች ሳይን ኤንድ ወንደር ነው እየተከተሉ ያሉት ግን የሚከተላቸው ነገር ነው ደግሞ ያመነ በሙሉ አማኝ ስልጣን ተሰጥቷል አለዛ እግዚአብሔር የእንግዴ ልጅ አለው እንዴ ያመነ በሙሉ አጋንንት ያወጣ ያመነ በሙሉ እጁን ይጭናል ያመነ በሙሉ በአዲስ ቋንቋ ይናገራል ያመነ በሙሉ መርዝ እንኳን ቢጠጣ ይጎዳው ያመነ በሙሉ ስልጣን ተሰጥቷቸዋል በሙሉ ለነቢያት ብቻ አይደለም ለፓስተር ብቻ አይደለም ላመናችሁ በሙሉ ማርቆስ 16:15 ላይ ላመነ በሙሉ ስልጣን ተሰጥቷል በቃ ነግሬያቸዋለሁ ስለ ስልጣን ነገርኳቸው አይደል አንድ ቀጭን ፖሊስ ትልቅ መኪና የሚያቆመው ስልጣኑን ተረድቶ ነው ግን ምን ያልተረዳችሁ ነው የመረዳ አልኳቸው የአዲስ ክርስትና መረዳት ነው ለዚህ ነው ጳውሎስ ተረድቻለሁ ከክርስቶስ ፍቅር ምንም እንደማይለየኝ ይላል መጸለይ ያለባችሁ እግዚአብሔር ይሄን መረዳት እንዲሰጣችሁ የጥበብና የመገለጥ መንፈስ እንዲመጸልይ በአዲስ ኪዳን እንጂ ጌታ ወረዲ ስራ ጨርሶ እንካቸዋል ሂዱ አለበት ሂዱ ወንጌል ስበኩ
ሂዱ ሙታንን አስነሱ ማቴዎስ 10 ለማ ሂዷል ለምጻሙን አንጹ ሂዷል እነዛ በመንፈስ ያልተሞሉ ሰዎች what do you think that እነና እናንተም በመንፈስ ተሞልተን በልሳን እየተናገረን ምንም አይነት እንቅስቃሴ ማታደርጉ ከሆነ ንፋስ የምትጠባበቁ ከሆነ ወይ አገልጋይ የምትጠባበቁ ከሆነ ከባድ ነው በጣም ወይ ኮንፈረንስ የምትጠባበቁ ከሆነ you have to do something exercise ማድረግ አለባችሁ ስልጣናችሁ አቋቁጡ ፖሊስ በተሰጠው ስልጣን ነው የሚሰራው that's it ግን አልኳችሁ እርገት እንኳን የሚያገኘው በሰራው መጠን ነው መስራት አለባችሁ you have to work አሁን ጌታ መልካም ስራ ለነሰራ ነው እነና እናንተም በጸጋ ያዳን ምንድነው መልካም ስራ ወንጌል መስበክ መልካም ስራ ነው ሄደ ማጽናናት መልካም ስራ ነው ለሰዎች መጸለይ መልካም ስራ ነው እጅ መጫን መልካም ስራ ነው በቃ ሄደ ትንቢት መናገር መልካም ስራ ነው that's a good job ለላ ምን ስራ ትሰራላችሁ ወንጌል ምንም ምሰሩ ስራ የለማ በአዲስ ግዳን እኮ ምሰሩ ስራ አይደል ጌታ ይቅርታ ሁሉን ስራ ሰርቶ ጨርሷል ስለዚህ አሁን ያመኑት በሙሉ ምልክት ይከተላቸዋል ስልጣን ተሰጥቷቸዋል ይሄን ስልጣናችሁን ካላወቃችሁ ግን አጅሬ እየመጣ በቃ በፍራቱ ሲያስቀመጠ ያስፈራራ እየኮነነ አቲን ዛሬ ለየት ያለ ትምርት እንማራለን ስለኩነኔ ነው ምንማረው ምንና እናንተ በክርስቶስ ኢየሱስ ካለን ምንም ማለት ኩነኔ የለብንም ይሄን እንድትረዱ ኩነኔ ራሱ ትልቅ ምን ዛሬ ቁጥር አንድ እንማራለን ስለዚህ ስልጣናችሁን መጠቀም አለ ዶንት ሃቭ ቱ ቢ ዌት ምንም አይነት ነገር መጠበቅ የተቀባ ምን ሁላችሁ ወደ ኢየሱስ ከመጣችሁ ተቀብጣችኋል ምን ቅባት ያስፈልጋል ዩ አር አኖይንቲንግ ተቀባሽ ክርስቶስ ገባ ማለት ተቀባ በቃ ቅባቱ በውስጣችሁ አለ ሌላ እምነት እንዳላችሁ ሁሉ ተማርን እሱ ተስፋ ለማየው ግቡና አራት ክፍል ያስተማርን በቃ ስልጣን አላችሁ ዩ ሃቭ አውቶሪቲ ኢን ዘ ኔም ኦፍ ጂሰስ ብርና ወርቅ የለንም ይያሉ አይደል እንደ ጴጥሮስ ስልጣን አለሽ በቃ አንደኛ እንዳትረሱ የልጅነት ስልጣናችሁ this is the key ጌታን ፈተነው ኮ ሰይጣን የእግዚአብሔር ልጅ ከሆንካለው ትዝላችኋል እዛ ማቴዎስ ላይ ማቴዎስ 3 ላይ ከተጠመቀ በኋላ የእግዚአብሔር ልጅ ከሆንካለው ማቴዎስ 4 ላይ አሁንም የእግዚአብሔር ልጅ ከሆንሽ ለምን እንደሆነ በር የሚዘጋብሽ የእግዚአብሔር ልጅ ከሆንክ ለምን ያማል ይያለ ከሳር ሰይጣን ከሳሻለ አብሶስ እንትን ላይ እዛ ዮሐንስ ራይ ላይ ወዮላችሁ ይላል 24 ሰዓት ነው የሚከሳችሁ ምን ታመጣላችሁ 24 አወር ይሰራል የእግዚአብሔር ልጅ ከሆንሽ ለምንድነው ማታገቢው ማትወልጁ ለምንድነው ሰይጣን ይከሳሃል አሁን ለዛ ጊዜ አንተ መልስ እንደ ክርስቶስ ተጽፏል ይያልክ ይሄንን ቃል ካልማትናገር ከሆነ ከአባር ነው እሱ እንዲህ ተጽፏል ጌታ እኮ እንዲህ ተብሎ ተጽፏል ይያለው ነው ያሸነፈው አሁንም ይሄ ቃል መዋጋችሁ ነው እኔናና አሁን ውጊያችን ከስጋና ከደም ጋር አይደለም ስለዚህ ፌስቡክም ሰላም እንግዲህ ባለም ብያለሁ ባይባል ተቅስም ስላልወጁ እጪው ምየ ስለምገባ ጌታ ይመስገን ስለዚህ ዛሬ ለየት ያለ ትምርት እንማራለን ግን ቢፎር አይ ቲንክ ትምርት ከመጀመሪያ በፊት አበቃ በጣም ፌስቡክ ላይ ገና ስገባ መጀመሪያ ምትገባታለች ነጽት ትባላለች ባሏ ደግሞ ስሙ ኤሪክ ይባላል ሱ ሂ ሱ ኬም ፍሮም ኬንያ ነው እሷ ሺ ፍሮም ኤሪትሪያ አም ኦን ስታርት ቱ ቴስቲሞኒ አባውት ኤሪክ ነጽ ኦኬ በአማርኛ ነው የምናገረው ብዙ አያችሁ ወዳጅ ያልሆኑ በእንግሊዘኛና ስለዚህ እቺ ሴት በጣም የሚያስገርማችሁ የዛሬ እዚያ ኮሎምቦስ ነበረች አሁን ያለችው ዳላስ ነው ኢቭን እንኳን ቲንክ አርጓን ምትገባው እነሱ ጋር ኦልሞስት 2 ሰዓት ዲፈረንት አለ ግን አሁን በቃ ገብታ መጀመሪያ እየገባች የኔን በቃ ሼር የምታደርግ ለሰው በቃ በቃ ምትልከሷና በጣም የምታስገርም እግዚአብሔር ወገኖች እዚህ ባለሽ ጊዜ ትልቅ በቃ አጅሬ ከልጅነት በቃ ይዟት በቃ ሚስቴ ነች ያለ በትግርኛ ነው እንግዲህ ትንሽ ነው አማርኛ እንኳን ብዙ አትስን ሺ ስፒክ ሊትል ቢት ላማን ላንጉጅ ሺ ስፒክ ትግርኛ ነጭ አምቶኪና ቦቺ ኦኬ ኦኬ ኮንትን እና በቃ ውስጧ ባሌ ነው ይነበ ባሏ ደሞ ሂስ ፍሮም ኬንያ ሚዝ ሂዝ ኤ ማን ኦፍ ፔሽን ሺ ኢዝ ኤ ዊመን ኦፍ ፌዝ እሷ ደሞ ነጽ ሺ ኢዝ ኤ ዊመን ኦፍ ፌዝ ይገርማቸዋል በቃ አሉ በቃ ለሊት ላይ እየርኩ በቃ እየጸለኩ ምን ይያልኩ በቃ ብዙ አልወጣ ብሎ ታግሎ መጨረሻ ላይ እግዚአብሔር ወገኖች ነጻ ወጣት ከበቃ ጋር ነጻ ወጣት አሁን ሁለት ወልደው ትምርት ቤት ገብታ አሁን ትምርት እንትን ገብታ ማለትም ጸጉር እንትን ገብታ እግዚአብሔር ወገኖች አሁን በቃ ሁለት ልጆች ባርኳት አሁን እሷ ስለኔ ስትናገር ባገኘችው ሰው በተናገር ማልቀስ ነው እንባ ነው የሚቀርም ሺ ኢዝ ክራይ ወን አይ ሺ ስታርት ሺ ቶኪንግ አባውት ሚ
እግዚአብሔር ነው የፈወሳት እግዚአብሔር ነጻ አውጣት እና አሁን በቃ ሺዝ በቃ ሺዝ በቃ በጣም እንዴት ታማኝ ሆነ ሲል አሁን እኔ ስገባ ምትገባሷ ነው እንዳለ ቪዲዮን ሼር ምታረግሷ ነው ያሉት አሁን እዚህ ነበር ኮሎምቦስ ዋይ ማለት ነው አሁን ወደ ዳላስ ናቸው ያሉት እግዚአብሔር ወገኖቼ ነጻ አውጣት በቃ ነጻ አውጣት አሁን ስለ ጌታ መናገር አትደክም አትሰለች እግዚአብሔር ነጻ አውጣት ሁለት ልጆች ባረካት እሱ ደግሞ በጣም ትግስተኛ የሆነ ኡነተኛ ፔሸንት ያየሁት ኬንያዊ ነው he's a man of patience eric i love you you are the best for my life okay we love you so much እና በጣም ታርባር best they are the best family for us እና እግዚአብሔር ወገኖቼ ዲሊቨር ያረጋል ሰዎችን ሺዝ በቃ እንዴት አድርጌ ልንገራችሁ በቃ እሷ መቼም ስትመሰክርላችሁ ላገኘችልም ነጨልም ጥቁር እንባ ነው የሚቀርመው ስትናገር እንባና ይቼለለ ጳውሎስ ለጢሞቴዎስ እንባና ይቼላል ስለዚህ ወገኖች እህታችንን ነጽን እግዚአብሔር ነጻ አወጣት አሁን ደስተኛ ናቸው ቆንጆ ልጆች ሁለት ወልደው እሱ ኬንያዊ ነው ቲንካር ግነች እሱ ኬንያዊ ነው ግን እሱ ደግሞ የነበረው ትግስት ካምሮ በላይ በቃ ለሊት ላይ ነው መሄደው እነሱ ጋር እዚህ ያሉ ማለት ነው ምን በቃ ያ በቃ ታ እግዚአብሔር ግን ድል ሰጠን መጨረሻ ላይ ጌታ ይመስገን ስለዚህ እግዚአብሔር ወገኖች መልካም አረጋላት ነግሬያቸዋለሁ እዚህ ላይ ደግሞ አንዱ እንደዚህ እዚህ ላይ ታውቃኛውን እግዚአብሔር በቃ ዋጋ የለሽ የምትባለ ሴት አግብታ ወልዳ ወገኖች ይሄ ኔትወርክን አትቃወም ባለም ያለ አንዳንድ ሰው የሚቃወማል ይሄ ኔትወርክ ቸርች አይደለም ለዚህ ነው ወደ ቸርች ሂዱ ያልኳችሁን ከረጅ ማረጋችሁ ግን እዚህ ላይ የሚሰራ ስራ በዚህ በፓርቶክ ላይ እዚህ የሚሰራ ስራ ካምሮ በላይ ነው የሚድኑ ሰዎች የሚትናኑ ሰዎች ማለት ነው ስለዚህ ነጺ ኤንድ ኤሪክ ዊ ላቭ ዩ ሶ ማች በቃ ጀስት አይ ጊቭ ቴስቲሞኒ አባውት ዩ ጋይስ ኦኬ እና ስለዚህ ነጺን እግዚአብሔር አስመልጧት አሁን ሺዝ በቃ እንዴት ልንገራችሁ በቃ ኢቢ ዘ ሃዊ ነጺ ሺዝ ሃዊ ና ዳውን እሳት ማለት ነው ትግርኛ ማለት ነው እግዚአብሔር አምላክ መልካም አድርጎላቸው ቆንጆ ላይፍ አለው አክቹአሊ እኛ ጋር እዚህ ነበር ኮሎምቦስ ኦሃዮ አሁን ያለችው ዳላስ ና ሺሊቭ ነ ዳላስ ግን በቃ እኔ እንዴት ልንገርህ እሷ ብትመሰክርላችሁ ይሻላል በቃ በቃ ላገኘችው ሰው ጌታ ያረጋላት እንትናገራለች በቃ ማለዳ ተነስተ ስለ ጌታ ማውራት መልአክ ለሰዎች ይሄ አሁን እኔ ቪዲዮ ራሱ አሁን አማርኛ በደንብ እኮ አሰማ ግን የፈለገ ይሁን በቃ ሺ has a face በእምነት ስለዚህ we love you so much Nancy and Eric love you so much okay god bless you so much okay more grace to you okay we love you so much እሱ ራሱ ይገባል አንዳንድ እሱ እኮ ኬንያዊ ነው ግን በቃ ስለሚወዱኝ ይገባል ጌታ ይመስገን ጌታ ኢየሱስ ጌታ ነው ጌታ ኢየሱስ ጌታ ነው ነግሬያቸዋለሁ አንዴም እንደዚህ አንዱ አዚ ማለትም እህቷ ነግሬያቸዋለሁ ሮም ነበር ያለችው እና እሷ ስለምትገባ አንድ ደሞ እህቷ ያለችው ሌላ አገር ናት አንድ ቀን ገብታ ትምርቴ ሰምታው በቃ ወደደች እህቷ ተደውላታለች ከሮም ማለት ነው she just called for her እኔ ስገባ ማለት ነው መጨረሻ ከዚህ ሴት ጋር ተገናኘዋት በፕራይቬት ከሷ ጋር ሬዲዮ ኦልሞስት አመት በላይ ሰርተናል ሬዲዮ ማለት ነው ስታዋት በጣም በቃ ዋጋ የለሽም ይተባለች በቃ ግን እግዚአብሔር አንስቷት አግብታ ነግራቸዋለሁ እዛ ሮም ላይ ሰርፕራይዝ ሁሉ አድርጊያት እጂ ነግራቸዋለሁ ሰርጓ ላይ አልመጣም ሰርግሽ ብያት አብረ ሬዲዮን እየሰራ እየጸለየም ሮሜጀ ስታገባ ልክ ሊመዝን ይዘው ሊገቡ ቸርች ሊገቡ ሲል ተገለጥኩላት ማለትም ቀዳሜ ነው የገባሁት እዛ ነኝ እኔ በቃል በጣም ኢትዮጵያ ነኝ ብያት ማለት ነው ሰርፕራይዝ አረኳት ይገርማቸዋል ሰርግ ብቻ አይደለም ኦልሞስት ወደ 5 ፋሚሊዎች አድነዋል እዛ ነው ጌታ ተቀብሏል እዛ ሰርግ ቦታ ማለት ነው 5 ፋሚሊ ይሄ ወንጌላችን ያስመልጣ ወንጌል ያስመልጣ አሜን በልኝ የእግዚአብሔር ቃል ወገኖቼ ፋይናል አውቶሪቲ ነው ስለዚህ ነጺና ኤሪክ በጣም ነው ጌታ በቃም በጣም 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 በቃ ኃይለኛ መጀመሪያ ምትገባው ፌስቡክ ላይ ብቻ ተሷናት እኔ ስገባ አው ስታናግሯት ማልቀስ ነው ሳናግሯት ማንም አበሻ ገኘችዛ በቃ ሰለኔን መተናግራቸው በቃ በቃ ያለቀሰች ጌታ ይመስገን እግዚአብሔር ነጻ አወጣት አሁን በጣም ቆንጂ ሺዝ ቢዩቲፉል ራዝባን ኢዝ ቬሪ ሃንድሰም ነጺና ኤሪክ በጣም ነው እግዚአብሔር ይባርካችሁ ጸጋ ይብዛላችሁ ጸልዩላችሁ ሞር እግዚአብሔር ሞር ጸጋ እንዲሰጣቸው አሁን ቆንጆ ልጆች ወልደው ዳላስ ነው ያሉት ኢየሱስ ጌታ ነው ስለዚህ እንደው ለምንድን ነው ሁሌ ስለምትገባ ስለማይነገርኳትና ነጽ ያወነ ልናገር ነው አንቺን ተስሙነ ስላት ኢየሱስ ጌታ ነው ሰይጣን ለባም ተናገርልኛለች ጌታ ኢየሱስ ጌታ ነው ስለዚህ ኢየሱስ ጌታ ነው አሜን ስለዚህ
ያድናል ኢየሱስ አሜን ያድናል ኢየሱስ ወገኔ ኢየሱስ እግዚአብሔር ወገኔ አድሎ የለም አደላም በሶፊት አደላም ይላል አሜን በልንስ አደላም እግዚአብሔር ለእያንዳንዳችሁ የእምነት መጠን ሰጥቷቸዋል ወደ ኢየሱስ ካልመጣ እምነት የለም ያምሮ እምነት አለ ወደ ኢየሱስ መምጣት የሚያስፈልግ እምነት እንዲኖር ነው ሌላ ይሄ መንፈስ ፍሬ አይኖራችሁ ከታ መጣላችሁ ቅርንጫፍ መሆን አለባችሁ ቅርንጫፍ ካልሆናችሁ አሁን በርሱ አሁን ቅርንጫፉ በርሱ ነው አሁን አልኳችሁ ኩነኔ ራሱ የሚያጠቃችሁ ዛሬ ዲሊቨር ትሆናላችሁ ኖ ሞር ኮንደምኔሽን በኢየሱስ ካላችሁ ነጻ ትወጣላችሁ ዛሬ እሱ ካለ እምነታችሁ አይሰራም እሱ ካለ ደስታችሁ ይሰረታል እሱ ካለ ኢቨን በቃ እንዴት ነው ኩነኔ ቀላል አይደለም ስለዚህ በክርስቶስ ከሆንክ በክርስቶስ ያለ ሰው የተረዳ ሰው ኢየሱስ በሰራው ሥራ ነው ያላችሁት እንጂ እናንተ በመሰሩ ሥራ አይደለም ምን ይመስላችኋል ጴጥሮስ ሲፎክር አልነበረም አንገት አልቆረጠም ጆሮ አልቆረጠም ይቅርታ አ ጴጥሮስ አልከደም ሲላልነበረም አልካደም አ በራሱ ነው አይታመነ ግን ዮሐንስ ግን እሱን ደወደደን ነው እንዲ ብሎ አልነገረንም ስለ እግዚአብሔር ፍቅር አሁን እኔ እሱን ደወደደኝ ነው እንጂ እኔ እንደወደድኩት አይደለም እምነትን ማረግ ያለብህ እምነትሽን ማረግ ያለብሽ እሱ በሰራው ሥራ ላይ we now from victory to victory ነው የምንሄደው እንጂ ገና victory ለማድረግ አይደለም አሁን በርሱ በወደደን ነው ካሸናፊ የምትበልጪው እንጂ በእኛ አልኳቸው ኩነኔ የሚያገኝ በራስ ፍርት ውስጥ ከገባ ህግ ነው ኩነኔ ያመጣው ህግ ነው ኩነኔ የራስ ፍርት ህግ ኩነኔ ያመጣ እንጂ ኩነኔ ካለ አለቀለ በቃ በቃ እንዴ ነው በቃ ጤናን ለጤናን በርት ከፍታለኝ አታክ ይደረጋል ጤንነታቸው ጸሎት መጸለይ ራሱ በቃ እሱ ሲጸልይ ነው የሚሰማው ትዳሩስ ራሱ አረኩ ለኔ ያለ ሚስት ባሏን ትኮነናለች ባለ ሚስቱን ይኮነና መኮነን ምናምን አትኮነኑ እንዳትኮነኑ ይላል እግዚአብሔር ቃል ኩነኔ እዝነቀርሳን ማን በክርስቶስ ካለ ከገባ እሱ በሰራው ሥራ ከገባ ኩነኔ ወዳንተ ያመጣ ግን በእናንተ ካላችሁ ህግ ነው የራስ ይፈርድ አልቋቸው አጋርን ከቤተ ክርስቲያን አጣጥ ሁሉ ይላሉ ለሳስተምራል አጋር የምትወክለው ህግ ነው ልጇ ደግሞ ስራ ነው ልጇን ባራይቷን ከነ ልጇ ከጫውት አውጣት ነው የሚለው እሷ ካልወጣች ትኮን አልጸለክም አልሰጠህም ፈታ አፖርሽን አረክስ እንዲያረክ ይያለ አመጻቸውና አጣታቸው ደግም ያላስብ የሚለውን ቃል ካላመን እሱ አላምን እግዚአብሔር ያስም ብለ ካላመንሽ እግዚአብሔር የሚያስብ ነው ይመስል ኩነኔ እሱ ነው ዛሬ አትን ቁጥር 1 ስለዚህ የነጺና የኤሪክ ባጭር እሷ በተመሰክርላችሁ ይሻላል አቲንግ እሷ ለልጆቿ ሁሉ ገና ሲደውል ፓስተር ተስፋ ይላሉ በቃ የነገረቻቸው ማለት ነው ጌታ ይመስገን ኢየሱስ ጌታ ነው ስለዚህ እሷ በለጠ ስትመሰክር ወደፊት መጻፍ ታወጣለች በጣም እግዚአብሔር ስለሷ መሰግናለሁ አቲንግ ዛሬ ቁጥር 1 we gonna start መጽሐፍ ቅዱስ እንዲድና መጽሐፍ ቅዱስ ላይ መጀመሪያ ላይ ሮሜ 8 ቁጥር 1 ላይ እናነባለን ሮሜ 8 ቁጥር ሮሜ ቻፕተር 8 ቨርስ 1 ሮሜ 8 አንድ ላይ እንግዲህ በክርስቶስ ላሉ አሁን ኩነኔ የለባቸው በክርስቶስ ኢየሱስ ያለው የህይወት መንፈስ ከኃጢአትና ከሞት አርነት አውጥቶኛል በማን ያለው መንፈስ በኢየሱስ ያለው የህይወት መንፈስ ከሞትና ከኃጢአት አርነት አውጥቶናል ከሞት እንዳትረዙ ከሞትና ከኃጢአት ሞቶ ይሞጋይ ታላላለ ኃጢአት መጥቶ ኃጢአት ሆነልን አይደለ እኛ እና እናንተ ጻድቅ ልንሆን ኢየሱስ መጥቶ ጻድቅ አደረገን አሁን በርሱ ሥራ አይደለ ጻድቅ ነው በእኛ ሥራ ነው ነው እንዴ አብሶ ዛሮ ምዕራፍ 5 ላይ እኮ ቁጥር 19 ላይ በአንዱ በደል ኃጢአት ወደዚህ ምድር ገባ ይላል ባንዱ መታዘዝ ደግሞ ጽድቅ ይላል አሁን እኔና እናንተ እንን ጽድቅ ያገኘነው በርሱ መታዘዝ ነው ይወላችሁ አዲስ ኪዳን የሚነገራችሁ በርሱ ነው አሁን ሁሉ ነገር የሆነው አዲስ ኪዳን በርሱ ነው ምን መስላችኋል ዮሐንስ 15 ላይ እኮ ቅርንጫፍ ናቸው አላለም ቅርንጫፉን በግንዱ አይደለ ያለቆ ቅርንጫፉን ያለ ግንዱ ይችላል እንደ ፍሬ እንኳን ሊያፈራ ይችላል ለዚህ ነው ዮሐንስ 15 ላይ ያለኔ ምንም ልታረጉ አትችሉም ፍሬም ቆም ማፍራት አትችሉ ግዴታ ቅርንጫፍ አላፊነት ማመን ከግንዱ ጋር በኔ በርሱ ላይ ሌላ ማረፍ አለበት ቅርንጫፉ እንደማይተው እንደማይለቀው
አያችሁ አሁን ግዴታ ግዴ ከገባው በክርስቶስ ነው ያለው አሁን አለው ጳውሎስ ሮሜ 7 ላይ ህግ ከሰው ነበር ህጉ አትመኝ ይያለ ምኞት ነበር አያችሁ ምን አይነት ሞት የተፈረደበት ስጋይ ሲላል ነበር አ ለኃጢአት ባሙሬ ለእግዚአብሔር ህግ ገዛለው ለኃጢአት ደግሞ በስጋ ይገዛለው አለ አሁን ምንድነው ይሄ ሞት ከዛ ቶሎ አለና ሮሜ 7 ላይ 8 ላይ አሁን ግን አለ በቃ ምንም ማለት ኩነኔ አላዘው ግን ህጉ ግን ህግ ምንድነው ዛሬ ያሳያቸዋል ምን እንዳመጣ ኩነኔ ቁጥር 1 ነው ኩነኔ ምን እንዳመጣ ኩነኔ ምንድነው ያመጣ ኩነኔ ካለ ዋ አራካዲያ ማንቶ ባዛሬ ነጻ በኢየሱስም በእንዲያነት ነገር ያላችሁ ሰዎች እጃችሁን አውጡ ብያቸዋል ነጻ ሰዎች አንዳር ቃሉን እየሰማችሁ ቀንበር ይሰበራልሻል ቀንበር ይሰበራል ምንም ማለት ኩነኔ በክርስቶስ ከሆናችሁ አዎ እሱ በሰራው ስራ ናችሁ አላችሁት እናንተ በሰራችሁ ነው እንዴ ቃሉ ሲነግረን በርሱ ቁስል ተፈወሳችሁ አይደለም ይላል በርሱ ስራ ወደ አባ አንድ መፈስ እንደዳለን አይደለም ነው ኩነኔ ወደ ራስ ምታይ ከሆነ ትኮንናል አልጸለይኩም አልሰጠሁም አንዳንዱም ትምርቱ ራሱ የሚኮንን ነው ህግም ይደበድባል ሚኮንን ምናም እየሰመጣይ ምናም ድብድብ የሚያደርግ ሚኮንን ምናም ኩነኔ በቃ በቃ ስብከቱም ራሱ አንዳንዴ ከተቀላቀለ ኩነኔ ነው አጋር ካለች ኩነኔ እንዶ ኢየሱስ አሁን እንዶ ኮንነዋቸዋል ሙሴ ህግ ነው የኮነናቸው በቃ እንዲደበቁ ያረጋቸው ያቻውን ዮሐንስ 4 ላይ ምንም ስላል ያቺ የፈታች አ ተደብቃ በጠራራ ሰዓት ኩነኔ አይደለን ኢየሱስ መጥቶ አረለ የፈታት አ ስለዚህ ሌላ ደግሞ ላሳያችሁ እዛ ላይ ነው ኦኬ አይ ቲንክ አንደኛ እንትን ላይ ሁለተኛ ቆሮንቶስ ላይ ላሳያችሁ 3:7 ላይ ተመልከቱ በፊደላት በድንጋይ ላይ የተጻፈው የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ ክብር አይሆን ይላል ሁለተኛ ቆሮንቶስ 2 ቆሮንቶስ ቻፕተር 4 ፈርስ 7 ላይ እንዴት አይሆን ተመልከቱ አሁን ዛሬ ምን አሰላችሁ ቀጥሎ ምን አሰላችሁ ኦኬ እንዴት አይሆን የኩነኔት አገልግሎት ክብር ኦኬ ከሆነ ይልቁንስ የጽርቅ አገልግሎት በክብር አብዝቶ እንዴት አይበልጥ ይላል የኩነኔ አገልግሎት ላላየቾ ኩነኔ አሁን ህግ ምንድነው ያመጣው የኩነኔ አገልግሎት ህግ ምንድነው ያመጣው ኩነኔ ነው ህግ ማረጋ አትችሉማ ህግ እኮ ያደረገው ኢየሱስ ብቻ ነው ሚፎክሩ አላያችሁም እየመጡ አላመነዘርንም ሁለት ቀን እንጾማለን ዛሬ አልኳችሁ ምድራችን ላይ ህግ ገብታ አይደል እንዴ የሚኮንን ኩነኔ ምናም ያመጣ ምናም የዛሬ አጼ ዮሐንስ ምናምን ይያለ ያመጣ ምናም እንዲያደረጉ ምናምን ይያለ ኩነኔ በቀያ የሞተ ነገር ያመጡ ያለፈ ነገር ማኩነኔ አቁቆ ዛሬ ትዳር ውስጥ ራሱ ጴንጤ ውስጥ ራሱ በትዳር ውስጥ አለ ሚስት ራሱ አኩነኔ ባል መኮንን ምናምን እንዲያነ ያላሳያችሁ ዛሬ ሉቃስ 6 ላይ ተመልከቱ ተሪ 7 ላይ አትፍረዱ አይፈረድባችሁም አትኮንኑ አትኮነኑ ይቅር በሉ ይቅር ትባላላችሁ ስጡ ይሰጣችኋል በምትሰፍሩት መስፈራ ይሰፈረላችኋል አትፍረዱ አይፈር ገርገቱ አትኮንኑ እንዳትኮንኑ አሁን ኢየሱስ መጣና ከህግ በታች መጥቶ ያጠነከረው ለምንድን ነው ወደሱ እንዲመጡ ነው ስለሁሉ ነገር ያስተማረው ስለትዳር ያስተማረው ስለሁሉ ነገር ጽድቃችሁ ከፈሪሳውያንና ከጻድቃን ካልበለጠ ወደ እግዚአብሔር መንግስት አትገቡ ይቅርባትሉ ይቅራትባሉ ማለት አ ይቅርብ እንደ ምን መሰላችኋል አሁን እዛ ዕብራውያን ምዕራፍ 8:12 ላይ አዲስ ትእዛዝ አደርጋለሁ ካለ በኋላ አመጻቸው እና አጣታቸው ደግም ያላሰብም ማለት ይቅርባትሉ የሰማይ አባታችሁ አጣታችሁን ይቅር አይልም ይላል what do you think አዲስ ኪዳን የጀመረው ማቴዎስ ላይ አይደለም ያ መወለዱን ነው የሚነግረን አዲስ ኪዳን የጀመረው ሐዋርያ ላይ ነው መንፈስ ቅዱስ መጥቶ ከወረደ በኋላ ያኛው እዚላቸው መጻፋችሁ ስትከፍቱ አዲስ ኪዳን ይላል አይደል ማቴዎስ ላይ አይደለም እዛ ላይ አይደለም ያ መወለዱና ተወልዶ የሰራውን ስራ ነው ወንጌል የሚነግረን አዲስ ኪዳን የጀመረው አፍተር ክርስቶስ ሞቶ ከተነሳ በኋላ ጸጋ ስራ ጀምሮ ነዛ ቀን እንዶ መንፈስ ቅዱስ አልወረደም ነበር ይለለሰ ዮሐንስ 7 ላይ ስለ መንፈስ ቅዱስ ይናገራል አ መንፈስ ቅዱስ ከወረደ በኋላ አሁን አዲስ ኪዳን ተጀመረ አዲስ ኪዳን አደርጋለሁ አይደል ያለ ስጋና ደሙ ካሲሰጥ ብሉ ያለን ስለዚህ አሁን ኩነኔ
እዚ ላይ ምን አለ? አትፍረዱ አይፈረድባችሁ። አትኮንኑ እንዳትኮንኑ። ኩነኔ ምን ይመስላችኋል? ወሪቲ ኩነኔ ምንድነው ያመጣው? እስራኤሎች ምን ይመስላችኋል? ሲወጡ በጸጋ አይደለም እንደወጡት? በጸጋ አይደለም? ህጉስ የገቡት ቤት ነው። ዘጸአት ላይ 19 ላይ ቁጥር 6 ላይ እናረጋለን ሲሉ ህጉስ ገቡ። እግዚአብሔር ግሰጣቸው። እግዚአብሔር እኮ ሊያጸድቃቸው ሲያሆን ህግ ምንድነው? ኃጢአተኛ መሆኑን የሚነግር ህግ ነው። በቃ በደለኛ መሆናቸው ይብር ራሷ በተፈጥሯ በአገራችሁ ያለው ህግ ስፒድ እንዳትሄድ 30 40 ይልሃል። የሚነግር ጥፋተኛ መሆኑን የሚነግር ያ የተፈጥሮ ህግ ነው። ያስፈልጋል እሱም ለሰው ስርዓት ሁሉ መገዛት እንዳለም ተምረናል በስልጣን ላይ። ግን ህግ ምንድነው ያመጣው? ነገር ያገኝብሃል እንጂ ይኮንንሃል እኮ ይደበድብሃል። በቃ እንዴ ምን መስላችሁ እናንተ መጽሐፍ ቅዱስ ማንበብ ነው። ህግ የተላለፉ ሰዎች አይደል እንዴ በድንጋይ ሲወገሩ የነበሩት በለምጽ ሲመቱ የነበሩት የተላለፉ ሰዎች አይደል እንዴ ሲደበቁ የነበሩት? ስንቱ ነው መጥቶ ኢየሱስ የፈወሳቸው? በለምጽ የተመቱ እየመጡ ልብሱን የነኩ ቃሉን የሰሙ ሊፈወሱ አልነበር? አብሶ ሉቃስ 5 ላይ ያሳያቸዋል ቁጥር 18 እስከ 26 የጌታ ኃይል ነበር ይላል ዛሬ። ግን አንድ ሰው ፎሱን መቀበል አልኳቸው። አሁን ይሄ ኩነኔ ካለ መቀበል አልኳቸው። በአዲስ ኪዳን መቀበል ነው እኮ አልኩ። ይሄ የተሰጣችሁ እምነት የምትቀበሉበት ነው እንጂ ሌላ እግዚአብሔር ሙቭ የምታደርጉበት አይደለም። ሮሜ ምዕራፍ 12 ላይ ሰጠን አይደለ? የእምነት መጠን ለእያንዳንዳችን እንደ ባለ አእምሮ እንድናስብ እንጂ ማሰብ ከሚገባን አልፈን በትዕቢት እንዳናስብ ይላል። አሁን ይሄ እምነት የተሰጣችሁ ልትቀበሉበት ነው። አብሶ እዛ ገላትያ ምዕራፍ 14 13 ይላቸዋል ነው 3 13 ላይ ምን ይላል መሰላችሁ? ምን ይላል እዛ ላይ? አርብ ዕለት አሳያቸዋል። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ወጣ ይላል አይደል? ከዛ የአብርሃም በረከት ሁሉ የኛ እንደሆነ በእምነት እንድንቀበል ነው የእግዚአብሔር ቃል። ክርስቶስ አሁን እርግማን አልኳቸዋል። ሕግ ምን አመጣ? ኩነኔ አመጣ። ህግ ካለ ኩነኔ አለ። ለዚህ ነው መሰበክ ያለበት የክርስቶስ ጸጋ። ክርስቶስ ጸጋ ሌላ የሚሰብክ የተረገመ ይሆናል። ይሄ ጸጋ እኔና እናንተ በጸጋው ያላለቀ ስራ የለም። በጸጋው ጌታ መጥቶ ስራ ጨርሰዋል። ምንም የምትሰሩት ስራ የለም። በአዲስ ኪዳን የተሰጣችሁ እምነት ለምሳሌ ዮሐንስ አንድ ላይ ለተቀበሉት በስሙ ለሚያምኑ አይደለም? ወደ ኢየሱስ ስትመጡ ተቀብላችሁት አይደለም? ልጅ ሆናችሁት አደላን ከዛ በልባችሁ አመናችሁ በአፋችሁ መሰከራችሁ ኢየሱስ ጌታ እንደሆነ ተቀብላችሁ አይደል? ምን ሰርታችኋል? ጾማችኋል? ለመዳን ጾም አለ? ምን የምትንቀጠቀጡት ነገር አለ? የለም። መጽደቅ ያለው በሕግ ስራ ነው። በሕግ ስራ መጽደቅ የለም ማለት ከሕግ በታች ያለ ያው ከእርግማን በታች አልቋቸዋል። ዛሬ ምድራችን ላይ ሕግ አለ። ህዝባችንን የያዘው አይኑን እንደ መልካም ነገር እንዳያዩ እንኳን በላይ እንኳን እየተደረገ ያለውን ነገር አፕሪሺየት እንዳያደርጉ የሚያደርጋቸው ህግ አይናቸውን ይዟል። ህግ ምን ያደርጋቸዋል? ብላይንድ ያደርጋል። አጋር ምን ይመስላል? ውሃ አጠገቧ ሆኖ ልትሞት አልነበረ? አልኳችሁ ወረድ ጌታ ስራ ጨርሷል። አልኳችሁ ኢየሱስ መጥቶ ማየት ያልቻሉት በምድራቸው ላይ ምን ነበር የሸፈናቸው? ህግ ነው፣ የሙሴ ህግ። ህግ ምን ያደርጋል መሰለ? ጥላ ነው ህግ። ህግ ምን ያደርጋል? ይሸፍናል። ህግ ምን ያደርጋል? ይኮንንሃል። ነግሬያቸዋለሁ። ዮሐንስ ምዕራፍ 8 ላይ ምን ይመስላል? በሙሴ እውነት እኮ ነው ያመነዘረ በድንጋይ ነው እንጂ። አረ አሜን በሉ እስቲ። አሜን በይ ዛሬ። እንደው በድንጋይ ስታመነዝር በድንጋይ ያመጣ ሰው አለ? አሁን ያመነዘረች በድንጋይ ሊወግሯት መጡ። ደግሞ እኮ ይዟት የመጡ ሴትዮዋን ወንዱ የታል? ብቻዋን ነው እንዳያደረገችው ያመነዘረችው። ጌታ ግን ጻፈ ይላል። ምንድን ነው የጻፈው? ምን ነካችሁ? እኔ ነኝ ማለቱ ነው። የሰጠሁት ህግ እኮ እኔ ነኝ ማለቱ ነው። ከዛ ዛሬ ያዙ፣ ትልቅ መልእክት ዛሬ መሰጣችሁ ይሄን ባለም ያዙ። ምን አይነት መታወቂያ ኢየሱስ እንደሰጠን ይሄን ያዙ፣ እንዳትረሱ። ይሄኛው ዛሬ የምናገረው አርዕስት ኢየሱስ የሰጠን ኖ ኩነኔ የሚል መታወቂያ፣ ኖ ሞር ኩነኔ መታወቂያ የሰጠን ኢየሱስ። በቃ ኢየሱስ ጋር ከመጣ የምትቀበል መታወቂያ ኖ ኩነኔ የለብም መታወቂያ ዛስ ዛልኝ። ወደ ኢየሱስ ከመጣ ወደ ኢየሱስ ካልመጣ ግን ኩነኔ ስናል ስትኮንን ሌላውን ስትኮንን ሚስት ባልን ይኮንናል፣ በቃ ሰውን ይኮንናል፣
አንዳንዴ ማልኩ ስብከቱ ምናምን ሲሰብክ ስብከት ራሱ ኩነኔ ነው መኮነን ምናምን እንዲያታረጉም እንዲያትጸልም አትሰጥም ምናምን እንዲህ እያለ ይቆናሉ። እንደዛ ብሎ ነገር የለም። አሁን ወደ ኢየሱስ ከመጣ ከራስ ጋር ተፋታ አለኝ። ከኢየሱስ ጋር ተጋባል፣ ከሕግ ጋር ተፋታ። ሞታችሁ አይደለም ለሕግ ለሕግ ሥራ በክርስቶስ ሥጋ ተገደላችሁ አይደል? ለእግዚአብሔር ሥራ ፍሬንድ እናፈራ። እሱ ሮሜ 7 መደም ማንበብ ነው። አሁን ከሕግ ተፋተናል፣ ከኢየሱስ ጋር ተጋብተናል። አሁን ኢየሱስ ነው ወገኔ። እሱ ጋር ካለ ይዞ የመጣው እሱ ጸጋ የሚበልጥ ነገር ነው። ከሕግ የሚበልጥ ነገር ይዞ መጣ ኢየሱስ። አሁን ጸጋ ይበልጣል። ጸጋው ደግሞ ከኃጢአት ይበልጣል። በዓለም ካለው ኃጢአት ጸጋ ይበልጣል። ይሄንን ግን ትንሽ ካረክ ስለ ጸጋው እውቀት አላወቅም። በዓለም ደግሞ አለ በዓለም ካለው ይልቅ ጸጋ ይበልጣል ኃጢአት። ደግሞ አለ ሁለተኛ በዓለም ካለው ኃጢአት ይልቅ ጸጋ ይበልጣል። ምን ይመስላል እዛ እንትን ላይ እዛ ዘጸአት እዚህ ላይ አይ ቲንክ 7:12 ላይ የአሮን በትር የሙሴ በትር እና የአስማተኞች በትር ትዝ አይልም? የሙሴ በትር እባብ ሲሆን እንዳለ ዋጣቸው የሌለ ቁጥር 12 ላይ አልኩ። ኢቭን ራሱ ኃጢአት በበዛ ጊዜ ጸጋ እየጨመረ አልኳችሁ። ዛሬ አንዳንድ ሰው ልክ ቸርች ራሱ አንድ ሰው ኃጢአት አልሰራም ስላለ እግዚአብሔር ክብር የለም። ተሳስተሃል፣ ተሳስተሃል። አሁን አንተ ጸጋን ትንሽ እያደረክ ነው ማለት ነው። ጸጋ ይበልጣል ከኃጢአት እያልክ ነው። ልክ በብሉ ኪዳን እርም አለ፣ በብሉ ኪዳን እርም አለ፣ እርም አለ። ከዛ ያላችሁም ዛር አንደርሎ ከህግ በታች ናቸው። አሁን ከጸጋ በታች ነ። የእግዚአብሔር ክብር በቸርቻችን እንዲገለጥ ኃጢአት የሰራ ያንተ ክብር እንዳይገለጥ ምናምን ኃጢአት የሰራ አረ ተው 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 ተይ ድዱ ተይ። ፓስተር ሌን ትምህርት ያስተምራል፣ ማንንም አይፈራም። እውነት ነው የምነግርህ፣ ጸጋ ነው የሚበልጠው። አንተ አታስል ምን መስላል? አሁን ወደ ኢየሱስ መጥተው እየተፈወሱ በሙሉ ህግ የተላለፉ አይደሉን? ኃጢአት ውስጥ ያሉ አይደሉን? ልብሱን ነኩ ይፈወሱ አልነበርን እንዴ? ድንገት አልኩ እኮ። ግን አንተ ግን አልኩ ሉቃስ 5 ከቁጥር 18 እስከ 5 አብቶ ቁጥር እንትን ላይ ቁጥር 18 ላይ የጌታ ኃይል ነበር ይላል። ግን ያ ሰው መፈወስ አልቻለም። እነዛ ሰዎች ግን የሰው ጣሪያ ነድለው አሁን ኢየሱስ ያየው እንደውም የእሱን እምነት አይደለም የእነሱን እምነት ነው። ከዛ አንተ ሰው ኃጢአት ተሰየረች። ከዛ ብጥብጥ አሉ እዛ ያሉ ፈሪሳውያን። ማን እንዴት እንዴት የቱ ነው የሚበልጠው አላቸው። የቱ ነው የሚበልጠው? የቱ ነው የሚበልጠው? ኃጢአት መሰየር ነው ከኩነኔ ነፃ መውጣት ነው የሚሻለው ወይስ መፈወስ? ተፈውሰ ኩነኔ ውስጥ ካለ ከባድ ነው። ዛሬ ሰዎች እሱን ነው የሚፈልጉት፣ መፈወስ ምናምን ታምራት ምናምን። በቃ እሱ ነው የነዳቸው ያለው ታምራት ነው። እንደዛ ብሎ ነገር የለ። የቱ ይበልጣል አለ ጌታ። እንደውም ተዛ ኩነኔውን ካነጻለት በኋላ አልጋን ተሸወር አባባ ዲባ። ዛሬ በኢየሱስ ስም አልጋ ትሸከማለች። ራስካ ዲማ ቶራ ላባዲ ያሳ። ዛሬ በኢየሱስ ስም ኩነኔ ይበተናል። ዛሬ ኩነኔ ይበላል። ንቀርሳ ነው ይበላል። ህይወታችሁን ደስታችሁን ሁሉ ይወስዳል። በጌታ ደስ ሲበልሽ ነው ያለው። በለስ ባያፈራ ከብቶች በጋጣ ባይኖሩ እኛ ግን በአምላካችሁ ደስ ይለናል። ኢየሱስ ጌታ ነው። በቃ ደስታችሁን ሁሉ ይበላል። ኩነኔ ሰላምሽን ሁሉ ይበላል። ፍቅራችሁን ሁሉ ይበላል። የተሰጣችሁን ነገር ሁሉ ይገድልባችኋል። ኩነኔ ንቀርሳ ነው ኩነኔ በክርስቶስ ላሉ አሁን ወይ ዛሬ ባለውስ አሁን ብለሽ ጻፊ። አሁን አሁን ዛሬ እየሰማ ያለ ነጻ ትወጣለህ። እንዲፈተሻል አፖርሽን አርገሃል እያደረገ ያል ምን ይመስላል? ዮሐንስ 4 ላይ እኮ 5 ባል የነበራት ኩነኔ ምን አርጓታል? ደብቋታል። በጠራራ ሰዓት ውሃ የምትገዳው ኩነኔ ነው። ዛሬ ቸርች መተ እጅን አንስተ እንዳታመል እንዳትሽከረከሪ የሚያደርግሽ ኩነኔ ነው። ነፃ ተፈተ። በነፃነት ልንኖር ክርስቶስ ነፃ አወጣን። ደግማችሁ በባርነት ቀንበር አትያዙ። ገላትያ ምዕራፍ 5 ቁጥር 1 ላይ እኔና እናንተ የእሱ ልጆች ነን፣ ምርጦች ይለናል። ቅዱስ ሕዝብ ባለፈው ነግሬያቸዋል። ከመላእክት ጥቂት አድርጎ አሳንሶ ፈጠረ። ዕብራውያን ምዕራፍ 2 ላይ የክብርና የምስጋና ዘውድ በላያችን ላይ ጫነ ይላል።
በጆቹ ስራ ላይ ሾመን ሁሉን ከግራችን በታች አስገዛ ለና እናንተ we are unique በቃ በክልዩ ናችሁ ልዩ ፍጥረት እግዚአብሔር ወገን ኩነኔ ያልሰጠህም ህግ ነው ያመጣው ኩነኔ እሷን ማስወጣት አለባችሁ በራችሁን የከፈታችሁ ዛሬ ውጭ አንቺ ከኔ በጸሎት ይወጣ አንዳንድ ጸሎቱ ራሱ መኮንን ሲጸልዩ ምናምን መኮንን ምናምን እንዴ ብሎ ነገር ኢየሱስ ኮንኗል እንዴ ሲጸልይ ኮንን ነበር እ ጸሎት ላይ ራሱ ኩነኔ ጸሎት ምኮንን ምናምን አልኩ ዛሬ ቤተክርስቲያን ከልብ እንደ እግዚአብሔር ሰው ነው ምነግራችሁ ማት ማት ጴንጤ በኩነኔ ተይዟል ማት ጴንጤ እግዚአብሔር ወገኔ በነጻነት ልትኖር ነው ነጻ ወጣን ደግመ በባርነት ቀንበራት ይያዟል መኮንን ምን ይመስላችኋል እዛ ዘካርያስ ላይ በደንብ አንብቡ ላንብብላችሁ ዘካርያስ ላይ 3 1 ላይ እርሱም ማለ ታላቁን ካህን ኢያሱን ተመልከቱ በጣም ተመልከቱ ኢያሱን በእግዚአብሔር መላእክት ፊት ቆሞ አሳየኛል ሰይጣን መጣላ ዘ ተመልከቱ አጅሬ መጣ ሰይጣን ቆሞ ነበር እግዚአብሔርም ሰይጣን ሆይ እግዚአብሔር ይገስጽ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ በእውኑ ይህንን ከእሳት ትንታግ አይደለምን አለው ኢያሱንም እድፋም ልብስ አልብሶ በመላእክቱ ፊት ቆሞ አሳየኝ ኢያሱም ራፍ 3ን በደንብ አንብቡ እናንተ እድፋም ልብስ አልብሶ ማንን ኢያሱም ምን መስላችኋል ኢያሱ ማለት ቀላል ሰው ነው ታላቅ 31 ነገስታት የገረሰሰ የፈለክ አገልጋይሁን የፈለክ ጌታ የሚጠቀምብሽኝ እንደዛ ብሎ ነገር የለም ኢያሱ ምን መስላል ይገር እድፋም ልብስ አልብሶ ሰይጣን እግዚአብሔር መጣና ሰይጣን ወይ እግዚአብሔር ይገስጥ ኢየሩሳሌምን ማን ይተዋጋለት ለኢያሱ እንደ በብሉ ኪዳን ሰይጣን ማን ይዋጋው ነበር እሱ አንነበረ ለካላይ ለዚህ ነው እኮ ጌታ መጣና ሰይጣን እንደ መብረቅ ሲወርቅ አየውታል አሁን መጥቶ የጣለልን ማን ነው ኢየሱስ ነው ሰይጣንን እንደ ሰይጣንን እኮ የጣለልን ኢየሱስ ነው ማን መሰለ ፓስተሩ መሰለ እንደ ጣለው ወይ ነብዩ አይደለም ወደቃለ እንደ መብረቅ ግን አሁን ይሄ ሰው በብሉ ኪዳን ለቀጥታ የገባ ይከስ ነበር ኢዮብንም እንደዛ የከሰሰው ሰይጣን ነው ሰይጣን ገብቶ ከዛ ምን አለው በመላእክቱ ፊት ቆሞ ነበር እርሱ መልሶ በፊቱ የቆምኩት አለው ተመልከቱ ዛሬ ኦኬ እድፋሙ ልብስ ከርሱ ላይ አወለቁለት አላቸውም እርሱም እነሆ አበሳን ካንተ አርቅ ያለው ጥሩ ልብስም ኦኬ አለበስኩት አለው አልብሱታል እድፋም ልብስም ካልብሶት በቃ አበሳን ካንተ አስወግጃለሁ አለው እድፋም ልብስ አልብሶ ኢያሱን ኩነኔስ ከተቶ እንዴት ይዋጋ ኢያሱ በምን ይዋጋ እኔና እናንተ ቆድለኞች ነን አዲስ ኪዳን ልጆች ነን ኢያሱ በጦር አደረስ ይዋጋ ድሮ አይታችኋል ውጊያ ስጋና ደም ነው ውጊያ አሁን ደግሞ አዲስ ኪዳን ስጋና ደም አይደለም ውጊያችን ከስጋና ከደም አይደለም አሁን መልአኩ መጣና ምን አደረገለት እድፋም ልብስ አውልቆ አዲስ ከዛ አበሳን ካንተ አስወግጃለሁ ከዛ እንደውም ጥምጣሙን እንደገረ ቀየረለት እግባን እየተዋጋለለ ግዜ ለያሱ እግዚአብሔር አያችሁ አሁን ደግሞ መጣና ጌታ ሮሜ ምዕራፍ ነው ዕብራ ምዕራፍ 8 ላይ ቁጥር 12 ላይ አመጻችሁና አጣታችሁ ደግሜ አላስብማል አሜን በይ ዛሬ አመጻሽና አጣትሽን እግዚአብሔር ደግሞ አያስብም እንደገና ዕብራ ምዕራፍ 10 17 ላይ መንፈስ ቅዱስ እንዲህ ይላል አመጻቸውና አጣታቸው ደግሜ አላስብማል እግዚአብሔር ደግሞ አያስብም አሜን አትይም ዛሬ ኢያሱ ምንድነው አበሳን አራኩላ ነው አሁን ደግሞ ኢየሱስ መጣና የከፈለው ደም በዓለም ያሉ ሁሉ ኃጢአታቸው ይቅር ተብሏል በዓለም ያላችሁ ሁሉ እግዚአብሔር ኃጢአታችሁን ይቅር ያለ ብሏል ግን ምን ያህል ተቀበላለህ መተመቀበል አለብህ ንጽርቅ ለተቀበሉት አይደለን በህይወት ይነክሳሉ ያለ ንጽርቅን መጠን ስጦታ ለተቀበሉ ይላል ቆሮሜ ምዕራፍ 5 ላይ መቀበል አለብሽ እግዚአብሔር ይቅር ብሎሻል
እግዚአብሔር አመጻችሁን አያስብም። እግዚአብሔር በደላችሁ ባለም ያላችሁ በሙሉ እግዚአብሔር ወዳችኋል። በምንም ነገር ውስጥ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ነው ያለው ኢየሱስ ነው። እኔ ረፍት ሰጣችኋለሁ። ደካማ በምንድን ደከምከው? በተለያየ ኬዝ፣ በኃጢአት፣ በበሽታ፣ በሱስ፣ በማንኛውም ችግር ውስጥ ያላችሁ ወደ እሱ ከመጣችሁ እሱ ያሳርፋችኋል ኢየሱስ። አሁን እኔና እናንተ ኢያሱ ማን ነው? ኢየሱስ ነው። አሜን በእኔሲ። የእኔና አንቺ ኢያሱ ማን ነው? ኢየሱስ ነው። በቃ ኩነኔ ረፍት ይነሳሃል፣ ደስታ ይሰርቃል፣ ሰላማችሁን አንድነታችሁን ይበላል። ዛሬ በምድራችን ላይ ያለው ብጥብጥ በዘር በቋንቋ ሁሉ ኩነኔ ውስጥ ስላለ ነው የሚበጣበጠው። በዘር የሚጣላ ሰው ኩነኔ ውስጥ ነው ያለው፣ ነፃ አልወጣማ። ትዝ አለም እዛ ዮሐንስ 8 ላይ እኛ የአብርሃም ዘር ነን ሲል እናንተ ከአባታችሁ ከዳብሎስ ናችሁ አለ። ዮሐንስ 8 30 ከ34 ጀምራሉ ሲመኩ ትምከቱ የከተተ ነገር እኔ እኮ እንዲህ ዘር ነኝ ትምከቱ ምናምን ተሳስተሃል። ትምከቱ ማንም የሚመካ በእግዚአብሔር ይመካ ተብሎ አይደለ እንዴ? እግዚአብሔር አሁን ልጁን ያመጣልን። በቃ የሚባላ ሰው በዘር የሚባላ ሰው ኩነኔ ውስጥ ነው ያለው። በቃ ሲባላ የሚያርፍ ነው የሚመስለው። ኩነኔ ወገኔ በቃ እንዳለ ጨለማ ውስጥ ነው የሚከታችሁ። እኔ አረሳም በህይወቴ አንድ ጊዜ በእንደዚህ መጥቶኝ ነበር። በቃ እንዴት ልጸልይ? ጸሎት እወዳለሁ፣ ሁሌ መሳቅ ነው። እንደውም አስታስቆነ ፓስተር ዳንኤል መኮንን ሁሌ ሳይኝ አንተን ሳይ እኮ ፊልጵሶስ ምዕራፍ 4:4 ትዝ ይለኛል። መሳቅ አሁንም እስቃለሁ ግን መታኝ። እንዴት አድርጌ ልጸልይ? መጸለይ አልችል፣ መንቀሳቀስ አልኩ እኮ። ኢያሱን እኮ እድፋም ልብስ አልብሶ ምን ይመስላል? ከዛ መጥቶ አበሳን አራኩላል። በጣም የማረሳው ወንድ በዘመኔ ሁሉ አረሳው። ደወለልኝ። ተስፌ ቃል ሰጥ ነው አለኝ። ምንድን ነው ብዬ ስለው ይሄ ሮሜ ምዕራፍ 8 ነው ስትል በርሱ በክርስቶስ ላሉ አሁን ኩነኔ። ይገርማቸዋል። ይሄ ቃል ፈታኝ። አሁን እኮ ነው የሚለው። አሁን እያላችሁ ነው ሮሜ 8 ላይ በክርስቶስ ላሉ አሁን እኮ ነው የሚለው። አሁን ማቼ ነው? ነገ አይደለም። የመዳን ቀን አሁን ነው። የመፈወስ ቀን አሁን ነው። የሚያመል ማምለጫ አሁን ነው። ነገ ምን እንደሚሆን አታውቅም። አሁን ዛሬ እየሰማችሁ ያላችሁ በዓለም ዙሪያ ወደ ኢየሱስ መጥተ አሜን በል። ነገ ምን እንደሚሆን አታውቅም። ነገ ክፋቱ ይበቃል። ዊ ዶንት ኖ ቱሞሮ አልኩ ጋር እዚህ ሰፕተምበር ለበል ላይ ነገ የሚሆኑን ቢያውቁ ኑሮ ወደ 3000 ሰዎች ባላለቁ። አሁን በዓለም ላይ እየሆነ ያለው ነገር ነገ ክፋቱ ይበቃል። አትመካ እባክህ፣ ትምከት ቡታ ዊ ዶንት ኖ ቱሞሮ። ዛሬ ነው ሪጆይስ ማድረግ ያለብኝ። ዚስ ኢዝ ዘ ዴይ ዋት ዘ ሎርድ ሃዝ ሜድ አውል ሪጆይስ። ዛሬ ነው እግዚአብሔር የሰራት ቀን። ሪጆይስ ማድረግ የምፈልገው ዛሬ ነው። አይ ዶንት ኬር ቱሞሮ፣ የእኔ አይደለም። ክፋቱ ይበቃዋል። አትጨነቁ አለ ጌታ። ከዛ ያ ቃል ፈታኝ። ዋ ከዛ በቃ ገባኝ፣ ዳጅሬ እንዴት አድርጎ እንደመታኝ። ዛሬ በኢየሱስ ክርስቶስ ስም ታመልጣለሽ። በማንኛውም በዚህ ኬዝ ያለሽ እየከሰሰሽ ያለ እንዲህ አትበቂም፣ ዋጋ የለሽም እያለ ነገርኩ ቅድም አልኩ። ያችን መሰከርኩለ ባልቶክ ላይ ነው የሰማችሁ። ከዛ እግዚአብሔር አታገቢም የተባለ ተስፋ የለሽም የተባለ ሴ ወልዳን ቆንጆ ልጅ ወልዳ ከኔ ጋር እንደውም ሬዲዮ ሁሉ የሰራች ቃል እያወጣሁባት በላዩ ላይ እግዚአብሔር ቃል የተናገርኩበት እግዚአብሔር ወገኔ ቀና የሚያደርጋ ኢየሱስ መጥቶ ያጎበጡትን ምን መሰላት? ዛሉ ሉቃስ 13 ላይ 18 ዓመት ጎብጣት ሄደ ነበር ደምቋል። ሲሄላችሁ ኩነኔ እንደዛ ነው የሚያጎብጥሽ፣ እንድትፈራ ያደርግሃል። በቃ እሱ ይጸልይ፣ እሷ ስትጸልይ ነው እሱ ሲጸልይ እኮ ነው ትላለህ። ሌላው በቃ ሌላ ሰው ነው አፕሪሼት የምታደርገው። አንተ ጋር አንቺ ጋር ያለውን ጸጋ አታውቅም፣ ግን ለእያንዳንዳችሁ ጸጋ ስጦታ ተሰጥቷል ወደዚህ ከመጣ ጸጋ ግሬስ ኢዝ ኢን ዩ። ግን ይሄ ኩነኔ ካለ አልኩ። ዛሬ በቸርች ውስጥ በቃ መቀበል የሚያቅታቸው ኩነኔ ውስጥ ነው ያሉ። በቃ ጸሎቱ አንዳንዴ ሲጸሉ ራሱ ኩነኔ ሚኮንን ምናምን ኩንን የሚያደርግ ምናምን እንደዛ ብሎ ነገር አለ እንዴ? ሲ አንዳንድ መዝሙርም ራሱ ኩነኔ ሚኮንን
Pastor Tasvai, I sam alku kodone, Katsaga Sabaki de Larsama. Ah, Pastor Yemate Koshi Sabalalo, I don't care, Swabal. I don't care. Church Mutta Woko Bamabzatadel, Buffreno. Nezamasulanandel, so Matuko Church Matso Kualo, Sukumat Matala, I am by YouTube Live of Manaman. I don't care. I don't care. ጌታ ሁለትም ሶስትም ሆነ ነው ገኛለ መብዛት ነገር አይደለም እግዚአብሔር በመብዛታቸው ደስ ሳላሎ ይላል እስራኤሎች በመብዛት ደስ ሳላሎ መሰለ እግዚአብሔር ደስ ሳላሎ እግዚአብሔር አይለውም እግዚአብሔር ያሞራራት አሎ ነው ምን እግዚአብሔር ገብቶ ነው መክ ማረጋልጫ በጸጋ ወጡ ዘመሩ ከበሮ ይዛ ዘልቁ ምዕራፍ 12 ላይ እንደውም ያቺ የሙሴት ማርያም ይኮኑ ነበር ወንድም አልኩ ዛዳ አንድ ሚስት ባሏን ኩንን እንምታረክ ኩንን መኮንን ውጡ ከዚህ መኮንን አትኮንኑ እንዳትኮነኗል አትፍረዱ እንዳትኮነኑ ማስወጣት አለባችሁ የዛሬ ስንት ሺህ አመት ይያት የጻፍሽ ነው የዛሬ አይደስላት ባለፈው አመት ምናምን ይያት ፍሪጅ ላይ ምናምን እየጻፈው ምናምን እንደዛ ብሎ ነገር ምን ነካባሰል ዛሬ መቶችን ትናገራል እናገራቸዋለሁ አንዳንዴ ገስጻቸዋለሁ አዎ ተናገራቸዋለሁ እንደቶችን እናገራለሁ ወደ ላይ ማነሳቸዋለሁ እናገራለሁ ፍሪጅ ላይ መጻፍ ምናምን የዛሬ እንዲያርገነብ መኮንን ነው በኢየሱስ ስም ዛሬ ፍሪጅ ውስጥ የተጻፈ በኢየሱስ ስም ይቀደዳል ያኛ ወደፊት እንድትሄዱ ያረጋችሁ ማንድነታችሁ ይደፈረሳል ላጅሬ በር ትከፍታላችሁ ሰይጣን ወረዲ ስልጣን የለም ስልጣን የኛ ነው ግን በር አትክፍ ለዳብሎስ ድል ፈንታ አትስጧል አሁን እሱ ስራው ምንድነው 24 ሰዓት አቲን ጋር ብለታ መጣሳያቸዋል ወይ ይወላችሁ በመደል ለተጣላችሁ ይላል እነርሱም ይላል መኮንን ምን አለ አፕሪሼት አርግ ይባልሽ ታንክ ዩ አንተም እሷን ታንክ ዩ ማመስገን ሲሳሳትም ታንክ ዩ ማመስገን በመስጋና ነው የምታሸነፉ እንጂ በመኮንን አይደለም መኮንን ምን አለ የዛሬ ምናምን የዛሬ ሲነ ለተዛይል ምናምን የዛሬ ምናምን እንደዚህ ምናምን እንደዛ ብሎ ነገር የለም ኩነኔ ወገኔ ህግን ያመጣ ህግ አመጣ ከዛ ምን ያረጋል መሰለ በቃ እንዴት ነው እግዚአብሔር ያረጋችሁ ኳሊፋይ ነው ኳረጋ ትሬ በክርስቶስ እኮ አሁን ግሩምና ድንቅ አርገ ፈጥረኝ ይልልን ንና እናንተ እኮ እግዚአብሔር ሲያን በክርስቶስ ነው በክርስቶስ ስራ እንዳለቀ ነው የሚያው እግዚአብሔር የሚያችሁ እናንተን በክርስቶስ አሁን እንደተፈወሳችሁ እንደተባረከ በሰማይ ስፍራ በመንፈሳዊ በረከት ባረከ ታያዙ እንንቃ ይሄን ያዙ ያዙ በደም ጻፉት ይሄን ጻፉ በፌስቡክ ላይ ኤፌሶን 1 ቁጥር 4 ላይ ዓለም ሳይፈጠር የሌለ ቅዱስና ነውር የሌለሽ አርጎ በፍቅር ብቻ እንድትሆን በክርስቶስ መርጠ መቼ ነው መረጠሽ ዓለም ከመፈጠሩ በፊት ምን አርጓል ቅዱስስ ያለ ቅዱስና እግዚአብሔር አሰማቸዋል አንዳንዱ ያለ ቅዱስ ኮንቴክስቱ ካልገባ እንደዚህ ያለ ቅዱስና እግዚአብሔርን ማየት አይቻልም ይላል አንዳንዴ አሰማዋለሁ አንዳንዴ ምን ለማለት ፈልጎ ነው እዛ ላይ ኦሬዲ መተቀደስ እንጂ አውቆ ላምብ ብለ እንደገና ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር ቅዱስና ነውር ለለ በፍቅር ብቻ እንድትሆን በክርስቶስ መረጠ ኤርሚያስ አሁን በእናት ማጸን ውስጥ ያለ ነብይ ያርግ ያለው ቅዱስ ያለው አላወቀም አትበላለው ብላቴና ነኝ እግዚአብሔር ወገን ያርጎልሃል ኦሬዲ ዩ አር ሂል ተፈውሳ ተባርከሻል ዩ አር ብለስ ኦሬዲ አም ብለስ ኮል ዞስ ቲንግስ አሁን ያለውን አይደለም የምጠራው የሌለውን ነው የምጠራው አብርሃም አሁን እኮ የተባበረው የሌለውን እንዳለ አድርጎ በሚጠራ ለሙታን ህይወትን በሚሰጥ ባመነበት አይደለን ለዚህ ነው ደካማው ብርቱ ነኝ አሜን በይ ጳውሎስ እስር ቤት ሆኖ አለኝ ይበዛልኛል ዳዊት የሞት ድምጽ ሲሰማ አልሞትም በህይወት እኖራለሁ አሜን በይ ሃሌሉያ ኢየሱስ ጌታ ነው አለኝ በይ ሲተናገር የሌለው ነገር ኢየሱስ አላዛር ሞቶ ወንድምሽ ይነሳል ልጇቺ አንደኛ ሁለተኛ ነገስ 4 ላይ ልጇ ሞቶ ደና ነው ለኩነኔ በራ ተክፈት
ለዲያብሎስ እድል ፈንታ ትስጡት። አሶጭ መኮንን መኮንን በቃ ሰው ሲኮን በቃቸው ሲጸልዩና ጸሎቱ ራሱ የድል ጸሎት ነው መጸለይ ያለብህ። የምን የኮነኔ ጻልኩም መዝሙር ራሱ አንዳንድ የሚዘምሩት ምናምን የኮነኔ መዝሙር ምናምን ኮነኔ የሚኮነን ምናምን ፓስተር የምንነካ ዛሬ ኮነኔ ኮነኔ መኮነን ምናምን እንደዛ ብሎ ነገር የለም። ኢየሱስ ይዘው መጣው ጸጋ ይበልጣ ጸጋው ከመጠን ይልቅ በለጠ ይደለ ሮሜ ምዕራፍ 5 ቁጥር 1 ላይ ጸጋ ይበልጣ በዚሁ ከስታድክ ኢምፓወር ያረጋል አልኩ። ቆን ደ ዮሐንስ ምዕራፍ 8 ላይ እኮ ጌታ እኮ ልጄ ሆይ አላል ፍራጆች ሲታሉ አላል እንደው መዝሙር እሱን ያሰባ አብሶ ጥያቄና መልስ አለ ሬዲዮ ላይ ስለዚህ አዘጋጀን ከዚህ ከማዚ ጋር አዘጋጀን ፈራጆች ሲወዴት ናቸው ሰው እኮ የሚፈርደው ራሱ እኮ ሳይኖር ራሱ ያላደረገ ሰው ሌላው ይፈርዳል ራሱ የማይኖርበት ዛሬ ሚስተር ላውጣ ነው ዛሬ የሰማይ እንደ ኢትዮጵያ ዘርትራስ የሰማችሁን ወደም ጆሮ ላለው ራሱ የማይኖርበት ይፈርዳል አንተ የምትፈርድ ሮሜ ላቋል አትስረቅ ይያለ ተሰርቃላል ተመዝር ይያለ ተመነዝራላል ምትፈርድ አንተ ማን የእግዚአብሔር ቸርነት ነው ሰዎች ወድንሳ የሚያመጣቸው እንጂ ደብድበናቸው አይደለም ደብድብያቸው አይደለም ንንሳ እንድትገቡ የማያደርግሽ ጴጥሮስ እኮ ንሳ የገባው መረቡ ከሞላ በኋላ የእግዚአብሔር ቸርነት ወድንሳ ያመጣ እንጂ ደብድቤ እንዲናጣተኛ ነ በነለኛ ነ የእግዚአብሔር ቁጣ በያቃለው እዚህ አስተምር እንደ ፓንቶክ ላይ ማስተምራለሁ እንግዲህ መስከረ እንግዲህ ፓስተር አርሰም ከምን እንደዛ የለማ የእግዚአብሔር አውር ቁጣው በልጁ ላይ አኖረልኝ የዚህ ዓለም ገዢ አለ በያቻው በሱ ላይ ስልጣን ሰጠን እሱን ማባረር አችልም ከዓለም ላይ ማስወገድ አችልም ሰይጣንን በሱ ላይ ግን እናንተ ስልጣናችሁን መጠቀም ነው ጌታን ትዝላቸዋ ጌታን ፈትኖ ዞር አለ ነው የሚለው የዚህ ዓለም ገዢ መጣላል ዮሐንስ 14:31 ላይ በኔ ላይ እንዳችልም አሁን ይሄንን ዓለም ያዘ በቶርኔዶ በመሬት መንቀጥቀጥ ሰዎችን አምሯቸውን ያዞረ ያለው ያስከረከረ ያለው አጅሬ ነው ለዚህ ነው አምሯችሁን አታከራዩ ብያ እንዲያስተማርኳችሁ ይሄ አምሯችሁን ካከራያችሁ በፍጹም ነው ያላከራዩም ለምን ለዚህ ነው ስለ አምሮ ሞስ 11 ክፍል ነው ያስተማርኩት 11 ክፍል አስተምረሱ ተስፋ ያለማየው ገባች አገኛለ 11 ክፍል ስላምሮ ስለምዝጋና ደግሞ 13 ክፍል አምሮአቹ ድርዬ ነው ስቱፒድ ነው አምሮአቹ ለጴንጤ አምሮ ስቱፒድ ነው ልቡ ፕሬሴስ ነው አምሮአቹ ላይ ስራ መስራት አለባችሁ አምሮአቹን 24 አወር ማሰላሰል እግዚአብሔር ካ ሚስት ማሰላሰል ባል ማሰላሰል ሌላ ባል ማጫጭሉ ምን ለኔ ለኔ መጣጩ አሙሬ ላይ ማሰላኔ እኔ ነኝ ማረገው ስለዚህ ያ አምሮ ምሽግ ማፍረስ ለዚህ ነው ከፍ ያለው በእግዚአብሔር ቀጥ ላይ ያለው ምንድነው በእግዚአብሔር ከቃሉ ውጪ የማይጣው ነገር ማፍረስ አልኩ አሁን ሰይጣን መጥቶ ይከሳል በቃ ይኮንንሃ እንዲያርገለ እንዲሁን ኮኮ ከስራ ይወጣው ኮኮ እንዲያርገ ነው እንበቃ ይኮንንሃ ወንከዛ በቃ ወንበይ አጣቴን ይቅርበለኝ አጣቴን ይቅርበለኝ አጣቴን በደለችን ይቅርበለን በቃ ጸሎት ራሱ ዛሬ ምን ለካባስተር የዛሬ አጣቴን ይቅርበለኝ ጧት ሲነሳም በደለን ይቅርበለኝ ካልጋለ ሲነሱኮ ነው በደለን አጣቴን ይቅርበለን ይሰር በማወቅም ባለማወቅም የበደልነው አጣት ምናምን ሁሉ ኩነኔ በቃ ሁሉ ክኖኔ አሁን በክርስቶስ ኢየሱስ ያለው የህይወት መንፈስ ይወል ከአጣትና ከሞት ማስካ ዲባቶ ራጋ ዲጋሶባ በኢየሱስም ነጻውቶ ሻላል በክርስቶስ ኢየሱስ ያለው የህይወት መንፈስ የኢየሱስ ውስጥ ያለ የህይወት መንፈስ ከሞት ከአጣት ነጻውቶ ሻል ምንም ጧት ተነስተ ይቀርበለኝ ይቃልኩ መቀበላልኩ ቆዛሬ ፈውስ ወረዲ ዩአር ሂል ተፈውሳል መቀበል ነው የሚያቀጥ ቅድም አልኩኮ ማሉቃስ 5 በደምባ የጌታ ኃይል ነበር ይላል ከቁጥር 18 እስከ 6 ግን መቀበል ግን ደስ ይላል እንዲያነሰዎች ያስፈልጉናል እነዚህ ሰዎች እኮ የሰው ጣራ ነድለውኮ
ጌታ ያየው የነሱን እምነት ነው እንጂ የልጁን እምነት የለውም። እምነታችሁን ይሰርቃል አልጎ ኩነኔ እምነትሽን ይሰርቃል። እምነት ከሌለሽ ታዲያ በምን አክሰስ ታረጋለህ? ወደዚህ ወዳለቀው ስራ የምትገባውን እግዚአብሔር ደስ ያለው በእምነት ነው። በእምነት ጻድቅ በእምነት ነው በህይወት የሚኖረው። በማየት ቀረ እሱን ሁሉ ተማርኩ። ስለ እምነት እምነት ተስፋ ስለምታደርጉ ነገር የሚያስረግጥ የማታዩትን ነገር ያስረዳል። ያላየሽው ነገር የምትረጅበት ኤፍቢአይ ነው እምነት። በቃ አንተ ትረዳለህ፣ ሌላ ሰው አይረዳም። ሌላ ችግር ሊያስጥል ነው ያመንከው። ለምሱ ሉቃስ እሱ እኮ ማርቆስ አቲንቅ አራት ላይ ነው አራት ልብ እስፔሻሊ በጭንጫ የተዘራው እኮ ተቀብሏል እኮ፣ ግን ስር ስላልሰደደ ፍሬ ስላላፈራ በመጣበት መከራ ያልከው ሰይጣን የሚያስጥል የተቀበልከውን ነገር ነው። በቃ ያመንከውን ነገር እኔ አንተ ትረዳለህ፣ በእምነት ትረዳለህ፣ ትረጃለሽ። በቃ እንደተፈወስክ ይህ ተስፋ ቃሉ ብሏል፣ ትረዳለህ። ምናልባት ወይም ሚስትላት ትረዳ፣ ምናልባት ነገሩ ሊኖር ይችላል፣ ፔኑ ሊኖር ይችላል። ማን በዛ ሂዳል? አይ ዶንት ኬር ዋት አይ ፊል፣ አይ ዶንት ኬር ዋት አይ ሴንስ፣ አይ ቢሊቭ ዘ ወርድ ኦፍ ጋድ። አይ ዶንት ኬር ዋት ዘ ፒፕል ሴይ፣ አይ ዶንት ኬር። ቢሰማኝ ባይሰማኝም የስሜት ነገር አይደለም ክርስትና። ከሱ ጾም ብያቸዋል። ጾም የሚረዳችሁ የስጋችሁን ልትገሉ ነው እንጂ እግዚአብሔር ሙቭ አያርግም። ጾም እናንተን ይረዳል፣ መጾም ይረዳል። ግን ኩነኔ ምን አደረግሃል? በቃ ተነስተ ስትጸሊ ራሱ አሁን ጳውሎስና ሲላስ እስር ቤት ሆኖ አባዬ ምን አድርገን ነው በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል ብለዋል ብለዋል እዛ ሐዋርያ ምዕራፍ 16 ላይ ሲያመሰግኑና ሲዘምሩ። አሜን በልኝ እባክሽ። ኢየሱስ ጌታ ምስጋና ይብዛልሽ፣ ምስጋና ይብዛል። ቪክትሪ ጸሎት ነው መጸለይ ያለን። አንዲት ነበረች፣ እሷም በጣም በቃ የተባረከች ናት። እሷም ኤርትራ ናት። ብዙ ሰዎች ኤርትራኖች ናቸው ነው የማቀማገኝ። በጣም እሷ በጣም ባልነበር በጣም ወታደር ነበረች ድሮ እና አብራኝ ነበረችን ማለትም እዚህኛ ቸርች እና ሁሌ በቃ ራድ መሰጣት ነን ይር ብሎ 30 ደቂቃ እየነዳ ማለት አንድ ቀን እንደ ሁሌ ጸሎት ስጸልይታኝ ምን ፓስተር ይንድ ሁሌ ማመስገን ነው እንዴ አንተ ስራ አለች። ሌላ ምን ላመስግናት? ሌላ ምን ላርግ? ምስጋና ይብዛልሽ ነው ያለው። ምስጋና ይብዛልሽ፣ ምስጋና ይብዛልሽ። አሁን እሷ ሌላ ስቴት ሄዳ መኪና እዚህ አስተምሪያት ነው እዛ መኪና ተምራ ሰዎች ራይድ ትሰጣለች። እኔ እዛ ፓስተር ያስተማረኝ መርዳት ነው እያለች ራይድ ትሰጣለች። በጣም ደስ የሚለው አንዳንድ እንደው የገባቸው ሰው፣ አንዳንዱ ግን ምንም እንደው መቀደድ ነው። በጣም የሚገርም እንዲገባን ያስፈልጋል። ክርስትና አብሶ ለቅዱሳኖች መልካም ነገር ማድረግ አለባቸው። አብሶ ጳውሎስ የነገረን ያ ነው። ራይድ ትሰጣለች፣ ፓስተርን ያስተማ ሌላ ስቴን ያለች ራይድ ለሰው ትሰጣለች። እየሄደች ራይድ ትሰጣለች። ቅዱሳንን በሚያስፈልገው መርዳት አለባቸው እንጂ ታዲያ ሌላ ማን ይምጣ? በሚያስፈልጋቸው ይልቁንስ ለአብያተ ክርስቲያን አለ። ለአብያተ ክርስቲያን ይታረለ ነው ገላትያ ላይ መርዳት አለባቸው። መርዳት አለብሽ ደ ጳውሎስ አፕሪሼት የሚያደርጋቸው እንደዛ ነው። ግን አያችሁ ኩነኔ ነቃርሳ ብየዋል። እንደ ኢቦላ ነው። ላይክ ኢቦላ ኮንደምኔሽን፣ ላይክ ኢቦላ ነጽ አም ቶኪንግ አባውት ኮንደምኔሽን ላይክ ኢቦላ። ኖ ሞር ኩነኔ በክርስቶስ ኖ ሞር ኮንደምኔሽን። አሁን ጌታ የሰጠን መታወቂያ ኖ ሞር ኩነኔ የሚል ይሄን ያዙ። ዛሬ መታወቂያ ቁጥር አንድ ኖ ሞር ኩነኔ። ኢየሱስ እኮ አለ እኮ አመንዝራለች እኮ ሴትዮዋ ዮሐንስ ስምንት ህጉም በድንጋይ ወቀር። ትክክል ነው ህግ ብሏላ፣ ግን የሚበልጥ ሰው መጥቷላ ይዞ። ኢየሱስ እኮ ህግን ሊያጸና የመጣ እሱ ነው። ሊፈጽም ሊያደርግልን ህግን የመጣ ማን ነው? ኢየሱስ ነው። ዛሬ ማንም ህግን ማድረግ አይችልም፣ አትችሉም። ከዮሐንስ ያዕቆብ ምዕራፍ 2:10 አንዱን ሚስ ካረግ ሌላው በቃ ወገሉ። ከህግ በታቸው ነው የመጣው። ህግን ያደረገው ማን ነው? ኢየሱስ ነው። አቲንግ አሳያቸዋል። ይከሰን የነበረው የዕዳ ጽሕፈት ሁሉ ደመሰሰ ይላል። በመስቀል ላይ ጠርቆ አዘሮ ይላል። ቆላሳስ አርብ ዕለት አሳያቸዋል።
አሁን ይከሰነን ብራቱ ክርስቶስ መጥቶ በመስቀል ላይ ጠረቀልን። አሁን በክርስቶስ ላለው ኩነኔ የለብኝ ነሞር ኩነኔ ያው አሁን በሱ መኖር አለ በሉን መጣጋ የሚኖር ሁሉን በሚችል አደረናል በክርስቶስ መሆን አለባችሁ ከኩነኔ ነው ማለት ምን ማለት ነው ፓስተርዬ እሱ በሰራው ስራ እሱ በጨረሰው ስራ በመስቀል ላይ በጨረሰው ለኃጢአት በጨረሰው ስራ ለበሽታ በጨረሰው ስራ ለድህነት በጨረሰው በርሱ መኖር አለ አሁን መርከብ እሱ ነው የነው መርከብ እኔ ነኝ በመርከቡ ላይ ያሉ ነው ይዳሉ ነው ዘበን መርከብ ማን ነው ኢየሱስ ነው በመርከቡ ላይ ከሌለ ከመጣው ጥፋት አጣመን መርከቡ ማን ነው ኢየሱስ ነው ተመልሼ መጥቼ ወስዳቸዋለሁ በአባቴ ዘንድ ብዙ ስፍራ አለ ልባቸው አይታወቃል በእኔ መመኑ በአባቴ ዮሐንስ 14 ላይ እሱ ነው ተስፋ ቃል ስለዚህ ኩነኔ ምን ያረጋቸዋል በቃ እንዴ ነው ኳሊፋይ በቃ እንዴ ነው የናንተን ማንነታችሁን በክርስቶስ ያላችሁን ውበት ይወስድባችኋል በክርስቶስ ያገኝ ጻድቅ ልክ እንዳንበሳ ያለ ፍራት ይኖራል ይለለ ምሳሌ 18 ቁጥር 2 ላይ እንዳንበሳ ያለ ፍራት ይኖር በቃ ይሄን ጽርቅን ይበላባል የተሰጠን ጽርቅ ማለት ነው ይሄ ተበል ተሰጠን ቅድስና ይለበስከውን ይበላባል ኦሬዲ ዩ አር ሆሊ ወደ ኢየሱስ ከመጣ ወገኔ ወረዲ ተቀድሳል እንጂ ተቀድሳል እንጂ አሁን ይሄን ትክክል ስታምን ፍሬ ማፍራት ይጀምራል እኔ በርሱ ነኝ ይሄን በቃ ፍሬ ታፈራል እንጂ ወረዲ ዩ አር ሆሊ ቅዱስ አብ አንዲያ ጴጥሮስ ላይ ነን ከጨለማው ደሚደነቅ ብርሃን ያወጣል የሱን በጎነት ልንናገር ያጀን ቅዱስ ህዝብ አረጋና የተመረጠ ትውልድ አይደለን ወገን ያልነበረን ወገን ምረት የሌለን ምረት ማስካዲባ አሜን በልላሪ ምረት የሌለኝ ሰው ምረት አለኝ በሽ ነው እግዚአብሔር ምረት አያስገርማችሁ ማለዳ ማለዳ ምረቱ አዲስ ምረቱ የእግዚአብሔር ምረት አዲስ ነው አለ ምረት ለአሜሪካ ለነገስታት ምረት በአሜሪካ ላለ ምረት ነው የእግዚአብሔር ምረት በኔ ላይ ያለ ምረት የእግዚአብሔር በመረቱ ባለጠጋ ስለሆነ ከወደደኝ ከትልቅ ፍቅሩ የተነሳ አረ ከክርስቶስ ጋር ህይወትን የሰጠኝ በክርስቶስ አይደለም የጸጋው ባለጠግነት ያሳይዘን ከሱ ጋር አስነሳን ከሱ ጋር አስቀበጠን አሜን በይ ኤፌሶን ምዕራፍ 1 27 ላይ የጸጋው ባለጠግነት ከሱ ጋር አስነሳኝ ከሱ ጋር አስቀመጠ በሰማያዊ ስፍራ አስቀመጠኝ አም ሲት ዊዝ ሂም ነሞር ኩነኔ ነሞር ኩነኔ ምንም ማለት ኩነኔ ምንም ማለት ሲምሰብክ ፓስተሩ ላቁም ኩነኔ መኮነን ምናም መደብደብ አቁም ጌታ ምን መስላል ጌታ ዛሬ ባለም ላለ ፓስተር ነው ምናም መመድረክ ላይ ደብድብ አላለ መዝብን መግብ ነው የተባልከው መግቢ ነው የተባልከው ሙሴ ምን መስላል ለምንድን ነው አትገባም ያለው ዘልቆ ያለ በያዘው በትር አይደለ ሰድቧቸው እግዚአብሔር አትገባም ማለት እናንተ ሲፊኒ ቢፕል ብሎ ተሳድቦ አይደለ አረለ ዘልቁ ላይ ዘልቁ አቲንክ 20 ቁጥር 10 ላይ እግዚአብሔር በቃል ተናገራል እሱ ግን በያዘው በትር ተሳርቦ ቆን በመግናቱ ወገደ መድረክ መደብደብ አይደለም መመገብ ነው ፊድ ማድረግ አለበት ፊድ ማድረግ አለበት በጎቻቹ መግቧቸው እግዚአብሔር መመገብ ነው ያለበት ፓስተር ማለት እረኛ ማለት ነው ዘኒድ ፓስተር ነቢያቶች ራሳቸው ፓስተር ያስፈልጋቸዋል ቸርች በፓስተር ነው ሊደራ መመራት ያለባት ፓስተር ያስፈልጋል አለዛ ማደግ የለም ደ ምነካ አለዛ ከእግዚአብሔር ፕሪንሲፕልስ ከወጣ እግዚአብሔር ቃሉን ነው የሚያከብረው ይኒድ ፓስተር ነቢያት ራሱ ፓስተር ያስፈልጋል ቸርች በፓስተር ነው መመራት ያለባት ማን ይመግባታል እንዴት ፍሬ ታፈራላችሁ ጌታው የሚጠብቀው ፍሬ ነው ፓስተር ነው መምራት ያለበት እንጂ ጌታ አምስት ኦፊሶች ሰጠ እነዚህ አምስታቶች ይታያቸዋላችሁ አምስታቶች እቺ ትንሹ አስተማሪ ናት እቺ አስተማሪ ምንድነው ስራው ቆሻሻ እቺ ለምሳሌ ትንሹ አጣቴ ምን ታደርጋለች መሰላችሁ ቆሻሻ ታካላችሁ መጎርኮራ ከታደለ አስተማሪ ማለት ያስፈልጋል ይሄ ደግሞ ቀለበት ያለበት ጣት ፓስተር ነው ፊድ ማድረግ መጎች ማደግ አለ ፍሬ ማፍራት አለ
ስለዚህ አሁን ሌላ ትምህርት ወደፊት እንማር አንድ አይነት ትምህርቶች ግን በክርስቶስ ላሉ መጥቶ ኢየሱስ የሰጠኝ መታወቂያ ምንድነው? ኖ ሞር ኩነኔ በማን ነኝ? በርሱ ነኝ ነኝ አልኩ። በሉል መጠጋ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል አይደል ያለው። አንዳንዱ ቪዚት ይሆናል እንጂ እዛ ላይ መኖር አለ። ሁሉም በሚችል አምላክ ጥላ ውስጥ እኔ አሁን በርሱ ነኝ። በርሱ ስለሆንኩ ኩነኔ የለብኝ። አሁን ይሄ ደሙ አቁቁ ዘካርያስ ምዕራፍ 3 በደንብ አንብቡት እናንተ። አበሳን ካንተ አርቅ ያለዋል። እግዚአብሔር እንደገና ጥምጣም ቀየረለት መልአኩ። ተዋጋለት። ማን የተዋጋለት? እግዚአብሔር። እግዚአብሔር ገስጻለሁ። ኢየሩሳሌምን የመረጠ ገስጻለሁ። ሰይጣን ይኮንናል። ማ ስላልጸለይክ ነው እንዲመጣብህ። ደግሞ ስላልሰጠሽ እኮ ነው እንዲያገኘሽ እኮ ስላልጸለይክ ነው። ማ ስላልጸለይሽ ነው? ፓስተርዬ ጸሎት እየተቃወምክ ነው? አይደለም። እንደውም ልንገራችሁ ከእናንተ የበለጠ ጸልያለሁ። ምን ተበላበለ ጳውሎስ አሁን ተመካ በሚጸልዩ እንደውም ከእናንተ የበለጠ ልሳን ጸልያለሁ አላቸው። እንደምን ምንም የምትመካው ነገር የለም። ትምከቱ ውስጥ የሚከተኝ ነገር የለም። እኔ ማሳ ስለጸልኩ አይደለም እግዚአብሔር ሙቭ ማድረገው እንደዛ ብሎ ነገር የለም። ከዛ ማይንድ ሞት ምን መስራት ዛ እዛ ማቴዎስ 20 ላይ ትዝ አላችሁም? ጠዋት የቀጠረው ሰው አንዱ በሶስት ሰዓት እንደገና ቀጥሎ ሌላ ደግሞ በዘጠኝ ሰዓት ቀጠረ። መጨረሻ ላይ ሲከፍላቸው እኩል ከፍ ያ መጀመሪያ የተቀጠረው ሰው ተቆጣ። እንዴት እነዚህ ከኔ ጋር እኩል ይከፈላቸዋል ምናምን። ማቴዎስ 20 በደንብ ማቴዎስ 20 ላይ ስለ እግዚአብሔር መንግስት ያስተምር። አልተቆጣም መጀመሪያ የተቀጠረው ሰው ጸጋን ያላወቀ ሰው ማለት ነው። እንዴት እኔ እነዚህ ከኋላ መጥተው ምናምን አለ። ምን አገባ አለው ባብቶ ይተዋዋል ነው በዚህ ሂሳብ አይደለም። ስለዚህ ወገን ያ አይደለም። ግን አሁን ምንድነው እየነገርኳችሁ ያለሁት በዓለም ዙሪያ ላላችሁ በአራቱ አቅጣጫ ወንድሞቼ፣ እህቶቼ፣ የአባቴ ብሩካኖች፣ እግዚአብሔር ይወደደሽ ቆንጂዬ፣ የምታምሪ የአሮን በትር ነሽ። አሜን በይ። የአሮን በትር ነሽ። ቅዱስ ህዝብ ነሽ። አዲስ ፍጥረት ነሽ። አሮጌ ነገር አልፏል። አሮጌ ነገር እያመጣ ነው ብቱቱ ሰይጣን። ምን ለመስላል ዮሴፍ አሁን ለምን ምናሴ አለው? መጀመሪያ ልጅ ለምን ምናሴ አለው? እግዚአብሔር መከራዬን አስረሳ ማለት። ከዛ ሁለተኛው ኤፍሬም አለው። አያችሁ፣ እግዚአብሔር በቃ እንዲህ ነው የሚሰራው። ዮሐናን እየረሳ ፊቴን ለመያዝ እጄን ይዘረጋል፣ በቃ ይጎትታል። ሰይጣን ሁሌ እየመጣ ይከሳቸዋል። በቃ አንተ ምን ዋጋ አለ? በቃ አንቺ እኮ አታገቢም። እንዲህ ያለ ከሳ ከሳሽ ዳቢሎስ ወደቀ። እሱን ዓርብ ዕለት ጥሩ ማሰው ፌስቡክ ላይ አለው። ይከሳቸዋል ሰይጣን። ኢያሱን እዚህ ድፋም ልብስ ካለበሰ ጀግና ጀነራል ምን ይመስላል? የምነካ ፓስተር የኔ እኮ አጋንንቶች የሚርበተበቱ ናቸው እኮ እኔ ፊት ምናምን። በር እንዳትከፍትለት ምንም ነገር የለም። በክርስቶስ ላሉ አሁን ኩነኔ የለብንም። በክርስቶስ ኢየሱስ ላሉ ኩነኔ የለብንም። አሁን ነው የሚለው። ጀስት ናው ሮሜ ቻፕተር 8 ቨርስ 1 ጀስት 1 ኖ ሞር ኮንደምኔሽን ኖ ሞር ብቃታችን ከእርሱ ዘንድ ነው የሌለ። አቲንክ ዓርብ ዕለት አሳያቸዋል እዛ አንድ ቆሮንቶስ ላይ በክርስቶስ በእግዚአብሔር ዘንድ ያለ ከእሱ ዘንድ ነው እንጂ ከኛ ነው። አሁን እሱ ነው ብቃት የለን። ለእኔ አሁን ራእይ ማን ነው? ኢየሱስ ነው። ጽድቄ ማን ነው? ኢየሱስ ነው። ቅድስና ማን ነው? ኢየሱስ ነው። አይኖቼ ማ ላይ ነው? ነቢዩ ላይ አይደለም፣ ፓስተሩ ላይ አይደለም፣ ባል ወይ ሚስት ላይ ሚስት ባል ላይ አይደለም፣ ኢየሱስ ላይ። ልጅ አንሱ አይናችሁ ካሉ ከአምስት እንጂ አራት ከሁለት አሳ አይናችሁ ናቸው። ኢየሱስ ላይ ኢየሱስ ነው መጥቶ ያራገፈልን። ኢየሱስ ጌታ ነው። ምንም አይነት የህይወት መንፈስ ህግ እኮ ነው። ከኃጢአትና ከሞት ህግ አርነት አውጣል። የኩነኔ አገልግሎት አለ ጎዳና በኩላቸው ሁለት ቆሮንቶስ ላይ እንዴት አይበልጥ? የጽድቅ አገልግሎት እንዴት አይበልጥ? የኩነኔ አገልግሎት ነው። የኩነኔ አገልግሎት ሙሴ እኮ ይዞ መጥቶ ህግ ኮነነ። ስንቱን ኮንነው መጨረሻ እሱንም አላስገባው። ራሱ አውጥቶ እግዚአብሔርን ማሰማ ነፍስ ትጥፋ ብሎ የት ነው ያልገባው ፓስተርዬ? ከነአን ነው እንጂ መንግስት ሰማይ ገብቷል። ሙሴ እንደው አስተውላቸው አላም በብሉይ ኪዳን ያለ ድካ
እንደ ባዲስ ኪዳን ላይ ሪከርድ ተደርጓል። አሁን የዳዊት ድካም የነ ሳምሶን ድካም ተጽፏል፣ የሙሴ ድካም አልተጻፈም። የእምነት አርበኞች ተብሎ ተጽፏል። ጸጋ ይበልጣና ጸጋ ይበልጣል። ጸጋ ከኃጢአት ይበልጣል። አሜን በልስ። አሁን ጸጋውን በጥበብና በአእምሮ አበዛልን ይለለ አብሶ ኤፌሶ ምዕራፍን አንድ በደንብ አንብ ከቁጥር 5 እስከ 6 7 በደንብ አንብ። በርሱ ስራ ነው እኔና እናንተ የተመረጥነው። አብሶ ሮ እንት ለኤፌሶ ምዕራፍ 2 18 ላይ በርሱ ስራ ወደ አብ በአንድ መንፈስ እንገባለን። የራስ ይፈርትማ ምን መስላል? ቃያል ያቀረበው የራስ ይፈርት አይደለ? ለምን ፊቱ ጠቆረ? አቤል ግን በግ ነው ያቀረበው። በግ ማን ነው? የእግዚአብሔር ስራ ነው። አሁን እግዚአብሔር አክሴፕት ያደረገው ማንን ነው? በጉ ኢየሱስን ነው። በብሉይ ኪዳን እንኳን ነውር የሌለው በግ አይደለም የሚያቀርቡ? ተፈትሾ አይደለም የሚቀርበው? ከዛ በደንቡ በበጉ ላይ አመጻቸውና በነሱ ካሳይሮ ልጅ ተጭኖ አይደለ? እሱ ብሉይ ኪዳን በደንብ ማንበብ። ስለዚያም በክርስቶስ ነሽ፣ ኩነን የለብሽም። በክርስቶስ ነ ኩነን የለብህ፣ ኖሞር ኩነን። ይህ ሰይጣን ዞር በት ይላል፣ ዛሬ ይባረራል። እኔ በክርስቶስ ነኝ፣ ዞር በል ዞር በል። አሜን በል። በሰውና በእግዚአብሔር መካከል ሰው የሆነ አለ የሌለ? አማላጅ ይሏል። ሮሜ ምዕራፍ 8 ላይ እኮ ክርስቶስ አሁን አማላጃችን ማን ነው? ኢየሱስ ነው። ከሞት ያልተነሳ ሰው አያማልድም። አማላጃችን ማን ነው? ኢየሱስ ነው። በሰውና በእግዚአብሔር መካከል ሰው የሆነ ያለው ኢየሱስ ነው፣ ሰይጣን አይደለም። ያለው በፊት ነበረ አልኩ እኮ። ኢያሱን መጥቶ ቆመ ይላል እኮ። ሰይጣን መጣ ቆመ ይላል። ኢያሱን በቃ እንዴት አረ እንዴት ያንቀሳቅሰው? ምን ይመስላችኋል? ኢያሱ ማለት ቀላል ሰው ነው እንዴ? ስለዚህ ዛሬ በዓለም ዙሪያ ያላችሁ እየሰማችሁኝ ያላችሁ በክርስቶስ ናችሁ። ዩ አር ፍሪ። አሜን። ቅድም ነፂና ትንሽ ነው የመሰከርኩላችሁ። ኤሪክ በጣም አለች። አሁን ፌስቡክ ላይ ብታዋት አለች። ሺዝን ፌስቡክ ነው ጎድ ነው። በቃ አሁን ልክ አሁን እንደጨረስኩ በአለም ትልኳለች። አሁን ደግሞ አንዳንዶቹ ምን ይሏታል? አንቺ እኮ አማርኛ ትችም። እሰማዋለሁ ፓስተር ሰፖርት ነው ልሳ እሰማለሁ። እኔ እንግሊዝኛ እና ትግርኛ ነው ምትችል። ሺዝ ቅመም የሆነች ኢየሱስ ጌታ ነው። ጌታ መልካም አምላክ ነው። አሜን በልኝ። ስለዚህ አሁን በክርስቶስ ናችሁ፣ ኩነኔ የለብሽም። ዛሬ ቁጥር አንድ አሜን በይና ተቀበይህንን አመጻሽን አጣትሽን ያዙ። ይህንን ዕብራውያን ምዕራፍ 8 ቁጥር 12 ላይ ያዙ። አዲስ ኪዳን አደርጋለሁ አለ፣ ህጌን በልቦናቸው ላይ ጽፋለሁ አለ። ዕብራውያን 8 ከቁጥር 6 ጀምሮ አሁን ህዝቤ ትሆናላችኋል፣ አምላክ ሆናችኋል። እንዲሁም ወዳጁን እኮ ወይ ጓደኛውን እግዚአብሔርን እወቅ ብሎ አያስተምርም። ለምን? ምን ማለቱ ነው? ዘላ መንፈስ ቅዱስ መጥተዋል። አስተማሪ ግን አመጻቸውን አጣታቸው ደግሜ አላስብም አለ። ምን ያን እያሰብክ ነው ታዲያ? አንቺ እየኮንነሽ እንዲያርገሻል እንዲያርጋል እያለ ተሳስታል። በዛሬ ዛሬ ጉድ ፈላ ቃል መጥቶልሻል። ዛሬ ጉድ ፈላ ሰይጣን። ዛሬ በናዝሬቱ በኢየሱስ ስም ይለቃል። ምንም ኩነኔ የለባቸው። አሜን በልኝ። ከጸጋ በታች ነሽ፣ ከህግ በታች አይደለህም። ከህግ በታች ካለ እርግማን ያጠቃል፣ ኩነኔ ያጠቃል። በቃ ሲኮን ራሳቸው ኩነኔ ውስጥ ነው አልኩ እኮ። ዮሐንስ 8 ላይ እነሱ ራሳቸው ህግ አላደረጉም እኮ፣ ግን እንዳረጉ ሰው ድንጋይ ይዘው መጡ ሊፈትሉት ኢየሱስ። ከእናንተ ማንም ኃጢአት የሌለበት አለ መጀመሪያ ይምታታ አለ። ቂው ቂው አረጋቸው ምናቸው ላይ? ህሊናቸው ላይ። ምክንያቱም ህጉስ ናቸው አልኩ። እችን ሴቷን አሁን እኮ ኢምፓወር ነው ያረጋት እንጂ ጌታ ምን መስለ እንደገና ህጉስማ ቢለቃት ኩነኔ ያላት አሁን ግን ኢምፓወር አረጋት በጸጋ። እኔም አልፈ ልጄው ደግመሽ ጃትስ ኢምፓወር አረጋት እንዳሰራ እንጂ እስቲ ህጉስ ኢየሱስ ያለው ህጉስ ነው እንዳትረሱ። ከህግ በታች ነው ያለው፣ ግን ኢምፓወር አረጋት በጸጋው ከኩነኔነት እንጂ ስቲል ህጉስ ናት ያለችው። ያገኛታል ኩነኔ። ህጉስ ያለ ሰው ኩነኔ ውስጥ ነው ያለ። ህግ ካለች ህግ አልጓቸው። ህግ የሚወክለው አጋርን ነው። ህግ ስላችሁ ነው። ህግ አጥፉ ማለት አይደለም። ህግ ቅዱስ ነው ያስተምራቸዋል። ህግ ቅዱስ ነው። ክርስቶስ እስኪመጣ ድረስ ህግ አፌክት ያደርጋል። ለማን ነው? ለእናንተ ለጻድቁ ሳይሆን ለኃጢአተኛ። እሱን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8ን አንብቡ። ለማን እንደሆነ ይነግራቸዋል ህግ። አንደኛ ጢሞቴዎስ ምዕራፍ 1
ለኃጢአተኛ እናት አባቱን ለሚገል ህግ ያስፈልጋል። ግን ለኔ ለጻድቁ አይደለም እኮ። ለኔና እናንተ ምንድነው የምናረገው? ህግን ማስተማር ሰዎችን። ሁላችሁም ጸጋ አስተማሪ መሆናለሁ። ከህግ ተፋተና አሁን ምንም አይገዛኝ። ጳውሎስ እኮ ህጉ አትመኝ ይያለ ምንዮት ያገኛል ብለው ላይ ምን አይነት ጎስቋላ ሰው ነኝ? የሞት የተፈረደበታል። ከዛ ቶሎ ብሎ 8 ላይ በክርስቶስ ላሉ ኩነን የለባቸው ማለት ምንዮት ያገኛል በርከው ስጋው ህጉ አትመኝ ብለውና ስለዚህ አባቴ ልጆች ቅዱሳኖች ቀሴ ሰንቀቀጥ ልበል እና ነፃ ናችሁ። አሜን። ዛሬ ቁጥር 1 ባልተጉስትም ቻናጅር ጸሎት ጸልያለሁ። ዛሬ በክርስቶስ ላሉ ኩነኔ የለባቸው አርብ ለታቲን ኩናሎ ታጠቃለለዋለሁ ማለትም ኩነኔ ነፃ ነሽ። You are free. Amen. መጀመሪያ ወደ ኢየሱስ ምቀደም ሳነብላችሁ አሁን በክርስቶስ ላሉ ነው የሚለው። አያችሁ በኢየሱስ መሆን ያስፈልጋል። በኢየሱስ መሆን አለብሽ። አርብነካ አንተ ጴንጤ ኢየሱስ ምትል መናመን ተሳስተል በሱ ካሉን ካትችልም እንደውም ይገላል አልኩኮ። ዛሬ ሰዎች እየኮነኑ ይገሉ ራሳቸውን ሚደበድቡ በአሜሪካን ቆጥረላል ኩነን እየኮነናች ቆንጂዋ ስንት ምትጣላ አጋጥመኛል። በቃ ቆንጆ ሆና ምትጣላ ምትኮን ራሷ ምትደበድብ እንደዛ ብሎ ነገር የለም። በክርስቶስ ከሆንክ ነፃ ነሽ። አሜን በይ። ቻናጅር ጸሎት ወደ ኢየሱስ ነይ። ኢየሱስ ቤት ግባ በል እና በኢየሱስም ዛሬ በሁሉ ኤራ ሄዳል። በቫይበር ሄዳ፣ በኢሞ ሄዳ፣ በሬዲዮ ሄዳ፣ በዌብሳይት ሄዳ፣ ፓስተር ተስፋዬ ለማ ዩቲዩብ ሄዳ፣ ተስፋዬ ለማ ፌስቡክ ላይ በሁሉ ባለው በኔትወርክ ላይ ቀደም ነገር ያለው ኔትወርክን አትቀውም። ኔትወርክ ቸርች አይደለም ግን ቸርችን ሰፖርት ያደርጋል። ሰዎች እየዳኑ እዛ ይመጣልሃል። ዛሬ በሱ ነው ሲስተም አጅረ እየሰራ ያለው በዚህ ላይ ነው የበለጠ። ጌታ ወደ ዓለም ሁሉ ድልስን በምንም ተይዞታል። ቃላቸው እስከ ዓለም ዳርቻ ወጣ የሚለው በዚህ አይደለ? በኔትወርክ አትቃወም። አሜን በል። እችን አጭር ጸሎት ጌታ ኢየሱስ ይበሉት። ዛሬ እኔ ባንተ ሆናለሁ በሉት። በደሌ ኃጢአቴን ይቅር በለኝ። ከዚች ሰዓት ጀምሮ አምናለሁ እቀበላለሁ ልጅ አድርገኝ በመንፈስ ሙላኝ በኢየሱስ ክርስቶስ ስም አሜን። አያችሁ አምናለሁ እቀበላለሁ በቃ ምን በቃምና ያዛ መስቀል ላይ ተሰቀለው ሰው ጌታ ሆይ አስበኛል በቃ ከኔ ጋር ተሆናለህ በቃ ከልብ በቃ አሁን በልብ አምነ በአፍ ተመሰክራለህ ኢየሱስ ጌታ ነው። በቃ ኢየሱስ ጌታ ነው ካላልክ ጌታ የሆነ ነገር ውስጣቸው አለ። ጌታ የማይሉ ሰዎች እኮ ጌታ አለ ውስጣቸው ወይ ዘር ይሆናል ወይ ሃይማኖት። ጳውሎስም በደማስቆ ተገናኝቶ አንከባለለው ኢየሱስ ጌታ አለ። ጌታ ይበል ጳውሎስ ጌታ እኔ ያልኩት ሲያንከባለለኝ ነው ኢየሱስ እንጂ ብዙ ጌታ ነበር። የመደባደብ የመስረቅ ቁማር እሱን ተው ሌላ እንግዲህ ካውራ ማታ ወራላ እና ይሄንን ከወሰናችሁ ከዮሐንስ ወንጌል ጀምሮ አንብቡ። ከዛ ቸርች ሂዱ። ዛ ደንነት ያስተምራቸዋል። ፓስተር ይኑራችሁ። ፓስተር ያስፈልጋቸዋል። ቸርች ይሉ ከሌላችሁ ግን ዌብሳይት ለገባችሁ የደንነት ትምህርት አለ። ላኖር ይችላል። ብዙ አሉ። ባላም ብዙ አሉ። ሰዎች ቸርች የማያገኙ ሰዎች አሉ። ይሄ ኔትወርክ ይረዳቸዋል። አሜን። ስለዚህ ኢየሱስ ጌታ ነው። አሜን። እቺን ጨርሰናል። አባት ሆይ በጌታ በኢየሱስ ስም ዛሬ ፈውስ መጣ። በክርስቶስ ላሉ አሁን ኩነኔ የለባቸውም ተብሎ ተጽፏል። ዛሬ ማንኛውም ኩነኔ ሰንሰለት ተበጠሰ። ዛሬ በሚሄደው ነገር ሁሉ በቫይበር የለም፣ በኢሞ የለም፣ በዋትስአፕ የለም፣ እንደገና ደግሞ በዋትስአፕ በሁሉ በሚሄደው በቴሌግራም የለም፣ በዩቲዩብ ላይ፣ በፌስቡክ፣ በፓልቶክ በኢየሱስ ስም ቀንበር ይሰበር። ዛሬ በኢየሱስ ስም ጌታ አበሳይን አራክ እንዳልከው ኢያሱን ዛሬ በኢየሱስ ስም ቀንበር ተሰበረ። ማንኛውም ኩነኔ ተበላ በኢየሱስ ስም አሜን። ስለዚህ ጌታ ሰላም ጸጋ ይብዛላችሁ። ፓስተር ተስፋዬ ወዳቸው አጸልዩልኝ። አርብ ለታቲን ግን ጨርሰዋለን እናለን። አብሶ በጣም ይከሰነ ነበር ዳ ጽፈ ደምሶልናል። ጌታ በክርስቶስ ናችሁ ኩነኔ የለብሽም እና ኢየሱስ ጌታ ነው። ሰይጣን ሌባ ነው። የጌታ ሰላም ጸጋ ይብዛላችሁ። አንድ ነገር አትርሱ። ኢየሱስ ጌታ ነው። ሰይጣን ሌባ ነው እና ጸጋ ይብዛላችሁ። አሜን።
ጌታ ኢየሱስ ጌታ ነው ጸጋብዛላችሁ ተባረኩ ጸጋብዝት ይበልላችሁ ኢየሱስ ያድናል ለዛ